ሚጋ ቸርች በጣም ጥቂት ሰዎችን ነው የሚጠቅመው። እሷን ላሳድድ ሄጄ ጌታን ተከትዬ ቀረው። ደቀ መዝሙር ማን ነው? አማኝስ ደግሞ ማን ነው? እዚህ ሀገር የቲቪ ፕሮግራሞች ይሄ ሰው በጀርባው ሲገነደስ እንደዚህ ሲሆን ቤተክርስቲያን ተከላ በቃኝ ነው ሰልችቶኛል ከዚህ በኋላ ደክሞኛል ያ በልጅነት ጀምሮ ያገለገልኩት በቂ ነው። አንድ ዶክተር ደቀ መዝሙር ከሆነ በህክምናው ዓለም የክርስቶስ ተወካይ ነው። ወንድም ገሌ ጌታ ነገሩን አሳክቶታል አለ አለ አመስግነው ልክ ሊወጣ ሲል እዛ እንትን ቁጥር ላይ ያለው ልጅ ዝም ብለህ 10 ሺህ ጣል አርገለት ሂድ አለ አለ። ቤተክርስቲያናትም አንዳንድ ጊዜ በጣም ፈሪለከ ከስራ ነው የሚሰሩ። በትጋርጎ ነብይ ነው በትጋርጎ ሐዋርያ ነው ይላል። ቤተክርስቲያን ከፍለ ምናምን አድርገ ወጣ አሁን ፓስተር ሆነ መከተል አትችልም። ታቦት ይወጣል ብዙ ሴርሞኒ አለው ብዙ ቀብር ላይ ማለት ነው። የጴንጤው ግን ምንም አይነት ነገር የለው። እንዴት ወደ ጌታን ተቀበለ? ወደ ደምቢዶሎ ለመሄድ አሰብ። ያተረፍኩት ብዙ ስድብ ነው ያው ከንተህ ነው ምናምን ምናምን የሚሉ ብዙ ሰዎች ምንም የማይሰራል ሰው ቁጭ የሚልን ሰው ሐዋርያ ነው ነው አሪያ ሆኖ ቁጭ ሲሉ የሚውሉ ቁጭ ብለው የሚውሉ ሰዎች አጋጥመው እዚህ ሀገር ውስጥ እንዲያው የሚሰሙ ሰዎች ካሉ ይህን ቪዲዮ የሚያዩ ከሆነ እባካችሁ ባለቤት ፈልጉለት ይህን ስራ። አሁን ናሳውስ በጣም ከፍተኛ ፖዚሽን ያላት ልጅ ናት። ልጅ አሁን ኢትዮጵያ በነቢይ ተሞልታለች አይደለም እንዴ? በጣም ብዙ ነቢያት አሉ። ነገር ግን እኛ ድምፅ መስማት አቅቶን ተቸግረናል። ሰላም ጤና ይስጥልን የፕሮግራማችን ተከታታዮች፣ ዘወትር ማክሰኞና አርብ ምሽት በኤክሌሲያ ሚዲያ የሚተላለፍላችሁ ክያቸው ጀምሯል። ያለፉ ፕሮግራሞቻችንን ተከታተላችሁ ስክሪኑ ላይ ባለው አድራሻ እንዲሁም በኮሜንት መስጫው ላይ አሳባችሁን ስላካፈላችሁን ምክራችሁን ስለለገሳችሁን ጅጋርጌ አመሰግናለሁ። የዛሬውንም ክፍለ ጊዜ ተከታተላችሁ ስክሪኑ ላይ ባለው አድራሻ በኮሜንት መስጫውም ላይ ሀሳባችሁን ምክራችሁን የተሰማችሁን እንድታካፍሉን አድራ ማለት ፈልጋለሁ። በተለይ ዘወትር እንደምናደርገው በኮሜንት መስጫው ላይ ፕሮግራሙ ስትከታተሉ ፕሪሚየር ስትተላለፍ ወይም ደግሞ የተጫነውን ባገኛችሁ ስትከታተሉ በኮሜንት መስጫው ላይ ስለ ጌታ ስለ ኢየሱስ ክርስቶስ የሚሰማችሁ በልባችሁ ያለን ሐሳብ እያካፈላችሁን በኮሜንት አብራችሁን እንድትቆዩ ግብዣ ላቀርብላችሁ ፈልጋለሁ። ዛሬ እንግዳ አድርጌ ጋብዝኩላችሁ የቤተ ክርስቲያን ተካይ ናቸው። በዛ ዙሪያ ላይ ደግሞ የተለያዩ ስልጠናዎችን ለመስጠት የሚታወቁ በኢትዮጵያ ቤተ ክርስቲያን ውስጥም ደግሞ ረጅም ጊዜ በአገልግሎት የቆዩ መጋቢ ናቸው። የክርስቶስ ሙላት ቤተ ክርስቲያን በአሜሪካን ሀገር ተክለው እዛ በማገልገል ላይ የሚገኙ ሲሆን የቨርጂኒያ ሳውዝ ባፕቲስት ኮንቬክሽን የቤተ ክርስቲያን ተካይ ስትራቴጂስት ናቸው። የቤተ ክርስቲያን ተከላ ስትራቴጂስት ናቸው። በዚህ ዙሪያ ላይ ስለ አገልግሎታቸው ስለ ህይወታቸውም አንዳንድ ጉዳይ ያነሳል። ከኔ ጋር ቆይታ እናደርጋለን። መጋቢ ፍሳት ስፋይ ዛሬ ከኔ ጋር ናቸው። አብራችሁ ቆዩ። መጋቢ እንኳን ደህና መጣህ ወደ ሀገርህም ወደ ኔምሾ። እንኳን ደህና ቆያችሁ። እንኳን ደህና ቆየህ። በጣም ነው ደስ ያለኝ እንግዲህ አይስሎንክ። በተለይ ዛሬ ከምናነሳው ሀሳብ አንጻር ትክክለኛ ሰው ነህ ብዬ አምናለሁ። ምክንያቱም በዚህ ዙሪያ ላይ ትሰራለህ፣ ራስህም ደግሞ ጠቃሚም ነህ፣ ስልጠናም ትሰጣለህ እና ጠቃሚ ሀሳቦች እናነሳለን ብዬ ተስፋ አደርጋለሁ። ሰሞኑን እንደመጣህ ቶሎ ለመገናኘት አልቻልም። ሁለት ቦታዎች ላይ ለስልጠና ስትጓዝ ነበር። ሁለቱም ደግሞ በጣም ትንሽ ሰዎች ለመሄድ ስልጠናም መንፈሳዊ ትንሽ የሚቸገሩባቸው አካባቢዎች ይመስሉኛል። ባህርዳርና ወለጋ ነበርክ? ወደ ባህርዳርም ሄጄ ነበር። እዛ ከተማ ያሉትን መሪዎች፣ በዙሪያም ያሉትን መሪዎች ለማሰልጠን ከዛ የሁለት ቀን ተኩል ፕሮግራም ካረኩ በኋላ ተመልሼ ደግሞ ወለጋ ደምቢዶሎ የሚባል ከተማ ላይ ሄጄ የአራት ቀን ፕሮግራም ነው ያደረግነው። ሁለት ቀን አገልጋዮች ነበር፣ ሁለት ቀን ደግሞ ህዝቡን ስናስተምር ቆይቼ ነው የተመለስኩት። በጣም ልዩ ጊዜ ነበር። በጣም እንዴት ነበር ቆይቶ? የሚረሳ አይደለም። የባህር ዳሩም በተፈለገበት ሰዓት ስለነበረ ምክንያቱም ካለው ሁኔታ የተነሳ ብዙ ወደዛ ተጉዞ የሚያገለግላቸውም ሰው አልነበረም። በቃ ብዙ ጥያቄ ነበራቸው መንፈሳዊ ማለቴ ነው። እና የሚያበረታታቸው የሚያደፋፍራቸው ሰው ይፈልጉ ነበር። ባለፈው ጊዜ ከስድስት ወር በፊት መጥቼ ነበር። ያን አንዱ ፓስተር ደውሎ አናግረው ነበር መጥቼ መተስት ይህንን አገልጋይ አበረታታ ምናምን ሲለኝ እየተዘጋጀው እያለው ለመሄድ የሆነ ሰው ከኛ ቸርች አርፎ ለዛ ቀብር ብዬ አቋርጬ ሄድኩኝ። አሁን ተመልሼ ስመጣ እንግዲህ ትክክለኛው ጊዜ ስለነበር ሄጄ አገለገልኳቸው። በጣም በጣም የማይረሳ ድንቅ ጊዜ ነው ያሳለፍነው። በጣም ልዩ ነበረ። ያ ምክንያቱን ያነሳውልህ በተለይ ብዙ ጊዜ ባህር የሚሻገሩ ወዳጆቻችን በተለይ ሰሜን አካባቢ እናንተ ብቻ ሳይሆን እኛም እዚህም ከተማም አካባቢ ያለ ሰው ብዙ ጊዜ ወደ ሰሜን ለወንጌል ለስልጠና ለእንደዚህ አይነት ነገር መጓዝ
ትንሽ የተለመደ አይነት አይደለም። ያው በግልጽ ይታወቃል ብዙዎቻችን ልባችን ወደ ታች አካባቢ ነውና በብዙ ጫና ውስጥና በብዙ የወንጌል ተግዳሮት ውስጥ የሚኖር ሰው ነው። በተለየ ሰሜን ኢትዮጵያ አካባቢ ያለውና ባህር ዳርን ምርጫ ያርክበት የተለየ ምክንያት አለ። አንተስ እንዴት መረጥክ ወደዛ ምልህ? በተለይ አሁን ካሉ ሲቹዌሽን ሁኔታዎች አንጻር ወደ ኢትዮጵያ መጥቶ ቀጥሎ ደግሞ ባህር ዳር መሄድ ራሱ ሌላ ኮሚትመንት ይፈልጋል። ወንጌል ባልተሰበከባቸው ቦታዎች የክርስቶስ ወንጌል ለመስበክ ተጣጣርኩ ይላል ጳውሎስ ሲናገርስ በአገልግሎቱ ውስጥ። አሁንኛ ምቹ ቦታ ፈልገን መስበክ ኮንፈረንስ ክሩሴድ ማድረግ ቤተክርስቲያን ተከላማ ካሄድ በጣም ያን ያህል አይደለም። ምክንያቱም በራሱ የተንቀሳቀሰ ባለበት ቦታ ብዙ ኢንቨስት እናረጋለን። የሰሜኑ ሀገራችን ደግሞ ለወንጌል ብዙም ክፍት አይደለም እንደምናውቀው። በጣም ሪሊጂየስ ነው ሰው፣ ሃይማኖተኛ ነው፣ ጥብቅ ሃይማኖተኛ ነውና በያዘው እምነት ሌላ ነገር ሲመጣ በጣም ትልቅ ችግር የተፈጠረ ይመስለዋልና ከዛሬ አንድ አመት ተኩል ወይ ከሁለት አመት በፊት በደናው ጊዜ ባህር ዳር ከተማ ተቀላላ ከጎንደር ጀምሮ ብዙዎች የተሰባሰቡበት መሪዎች የተሰባሰቡበት ትምህርት ሰጥቼ ነበር ብቻዬን ሄጄ ያን ጊዜ ማለት ነው። በኢትዮጵያም ለወንጌል አማካይነት ነበር የሄድኩት። በሄድኩ ጊዜ በጣም ትምህርቴን ወደውት ነበር ሳስተምራቸው በጣም ነው ኢንትረስትድ የሆኑት። ከዛ ቁጭ ብዬ ከነሱ ጋር ምግብ ስበላ ማወራቸው ነበር። በማወራቸው ጊዜ የሚነግሩኝ በወንጌል አገልግሎት ላይ ያለባቸው ተግዳሮት ቀላል አይደለም፣ በጣም ከፍተኛ ችግር ይደርስባቸዋል እና ያንን ነገር ለማገዝ ውስጤ በጣም ነው የተነሳሳው። ብንሰራ በዚህ ቦታ ላይ ብናግዝ፣ ብናሰለጥን፣ ብናደፋፍር አንዳንድ ስትራቴጂዎችን የማያውቋቸውን ነገሮች ትንሽ ነገሮች ብናሳያቸው እነሱ ትልቅ አድርገው ሊጠቀሙበት ይችላሉ የሚል እምነት ስለነበረኝ ወደዚያ ተመላልሼ የመሄድ ፍላጎት አድሮብኝ ነው ዘንድሮም ተመልሼ የሄድኩት። ችግር እንዳለ ይታወቃል። ነገር ግን ሰዎች እየተመላለሱ ከሆነ እኔም አልሄድበት ምንም ችግር የለም ብዬ በዚህ ሄድኩኝ። ምንም ችግር አልደረሰብኝ። ምንም ያየሁትም የሰማሁትም በከተማው ምንም ነገር የለም። ሩ ጊዜ አሳልፈን ስልጠናችንን አድርገን በተለይ በዚህ በቤተክርስቲያን ተከላ እርከኖች መጽሐፍ ዙሪያም ጥቂት ተነጋግረን ነው ተመልሼ የመጣሁት። ያ በጣም ልዩ ቆይታ ነበር። እንደው ካነሳ ነው አይቀር በተለይ መጽሐፉንም ሌሎቹን ሀሳቦችን በተለይ ከተከላ አንጻር እንጫወታለን። ምን ያህል ትኩረት ምንሰጠው ብለህ ትላለህ? አንተ በአመት ሁለት ጊዜ ነው የምትመጣው ለስልጠና፣ በተደጋጋሚ እየመጣ ስልጠናዎች ትሰጣለህ። ምን ያህል ትኩረት አድርገን መያዝ አለብን ምልህ? ምን ያህልስ የእኛ ፍላጎት እኛ እናስፈልጋቸዋለን? አንዳንድ ቅድም ማንስችዋለሁ ብዙ ትኩረታችን ወደዛ ነው እና አንተ ሄደህ ካያቸው አንጻር ምን ያህል የእኛ ነገር ያስፈልጋል? ምን ብናደርግስ ጥሩ ነው? ምን ያህል ትመክረናል? በጣም በጣም የእኛን እገዛ የሚፈልጉ ናቸው ብዬ ነው የማምነው። እኔ ማስተማር ብቻ ወይም ደግሞ መጸለይ ብቻ አድርጌ አልመለስም። አንዳንድ ቦታዎች ለማስተማር ሲሄድ አይኖቼ የሚያዩቸው ነገሮች አሉ፣ ጆሮቼ የሚሰማቸው ነገሮች አሉ። አስባለሁ፣ እጠይቃለሁ፣ ሙሉ መረጃ እንዲኖረኝ ይፈልጋለሁ። በተለይ በመንፈሳዊ አቅጣጫ ያለውን እንቅስቃሴ እዛ ጋር ያሉት ብዙ ትኩረት ያልተደረገባቸው ይመስሉኛል። ምክንያቱም ብዙ ለማድረግ አያደፋም። እንደሌላው ቦታ ብዙ ሆታ፣ ብዙ አጃቢ ወይም ብዙ ሰዎች ተሳትፈው ላናገለግል ስለምንችል ብዙዎቻችን ትኩረት አናደርግም። ግን አሁን በጸሎትም በተለይ በጸሎትም ትልቅ ከበሬጅ ያስፈልጋቸዋል። የመንፈሳዊ ውጊያ ጸሎት ያስፈልጋቸዋል። የነፍሳትን ልብ የሚከፍት የሰዎችን ልብ ለወንጌል እንዲከፍት እግዚአብሔርን መጠየቅ አለብን። ሰራተኞችን እንዲያስነሳ ቤተክርስቲያን ተካዮችን፣ ወንጌል የሚሰብኩ የሚያሰራጩ ሰዎችን፣ የአካባቢው መንፈሳዊ እንቅስቃሴ በእውቀት የሚመሩ ሰዎችን፣ እንደዚህ አይነት አካባቢ በጣም በደንብ የሚያውቁ ሰዎች ቢመሩ ጥሩ ነው ብዬ ነው የማምነው። እና እንደዚህ አይነት ሰዎችን ብናስብበት ገንዘብ ነክ ነገርን ብናደርግላቸው፣ ለምሳሌ አሁን ባህር ዳር በሄድኩ ጊዜ ከተነገረኝ ነገር መካከል ምንድን ነው፣ በባህር ዳር አካባቢ የቀብር ስነስርዓት ትልቅ በጣም ትልቅ አጽንኦት ይሰጠዋል። ምክንያቱም ሌሎች ሃይማኖቶች ታቦት ይወጣል፣ ብዙ ሴርሞኒ አለው፣ ብዙ ቀብር ላይ ማለት ነው። የጴንጤው ግን ምንም አይነት ነገር የለውም እና እንደ እንትን ይታያል፣ ልክ እንደ ማይረባ አይነት ሃይማኖት ይታያል። እና ያንን ለማድረግ ስንል ይሄንን ፕሮግራም የምናስፈጽምበት ሴንተር ያስፈልገናል። በዚያ በኩል የምታግዘን ነገር ካለ ፕሊስ ብለው ጠይቀውናል። መስራት ይፈልጋሉ፣ አንድ የቀብር ስነስርዓት ማካሄጅ፣ ፕሮግራሙን ማካሄጅ፣ ጸሎት፣ ዝማሬ፣ ይሄ የቀብር ጊዜ የሚደረግ የወንጌል ስብከት ጸሎት፣ እንዲህ አይነት ነገሮችን የምናደርግበት
ሴንተር መክፈት ፈልገን ቦታ አግኝተናል ግን ያንን ቦታ ሴንተር ምንስገነባበት አቅም የለንም ብለዋል። ምክንያቱም ያን ካደረግን በጣም ትልቅ የወንጌል በር ይሆንልናል። ሰዎች ሲሞቱ የተጣሉ ይመስላቸዋል። የተጣሉ እንዳልሆኑ ፍርሃቱን በማስፈጸም ብናሳይ ይሳባሉ። ይሄም የሚከፍተው በር አለ ብለው ስለነገሩኝ በዚህ ሀገር ውስጥ ትልቅ ስራ መስራት ካለብን ወደዛ አቅጣጫ ብንዞር ትልቅ ስራ እንሰራለን። ያና የአካባቢና በተለይ እስልምናው ሃይማኖት ደግሞ በደም ተስፋፋባቸው አካባቢዎች ላይ ትኩረት ብናደርግ በጣም ውጤታማ እንሆናለን። በጣም ቆንጆ ሐሳብ ነው። ምልግረ መንገድም ቢሆን ያነሳ ነው ግን በተለይ ባህር ዳር ሰሜን አካባቢ ያሉ የወንጌል እንቅስቃሴዎች ላይ ይሄንን የሚመለከቱ ሌሎችም ሰዎች ትኩረታቸው እንዲሆን ያው የዝግጅት ክፍላችን መልእክት እንዲሆን ነው። በተለይ ጎንደር አካባቢ በአመት አንድ ጊዜ ትንሳኤን በጋራ ማክበር ልማድ አለ። ሌሎች ከተሞች ላይ ግን እንደዛ የሚፈቀድ አይመስለኝም። እኛ አዲስ አበባ ላይ በነጻነት እንደምናደርገው አይደለም እና እንዲያነ ነገሮችን በጋራ ለነሱም ድምጽ በመሆን መስራት ተገቢ መስለኛል። አሁንም ያነሳው በተለይ ከቀብር ጋር የተገናኘው ነገር ምናልባት አድራሻቸውንም ማስቀመጥ የሚቻልበት እድል ካለ ይሄንን የሚመለከቱ ሰዎች ተሳታፊ ቢሆኑ የኢትዮጵያ ቤተክርስቲያናት ውስጥ ያሉ ወዳጆቻችን በሙሉ ሐሳብ ለመስጠት ነው። አንዱ የጉዞ አቅጣጫ አንተ ማስተዋል ደምቢዶሎ ወለጋ ነበርክ እና እሱ የኑርክበት ማለት መጋቢ መሆነ ያገለግልክበት አካባቢ ነበር አይደለ? እዚ መተ ተመልሰ ሄደ ለወንጌል ያገለግልክበትና አሁን ለስልጣን አስተይድ እንዴት አገኘው? አንተ መጋቢ ሆነ በመርከመ ያገለግልክበትን ቦታ አሁን ደግሞ በስልጣን አስተይድ እንዴት ነበር የነበረው ቆይታ? ያ እኔ ያካባቢ ደምቢዶሎ የሚባለው ወለጋ ውስጥ ተወልጄ ያደኩበት እስከ ሃይ ስኩል የተማርኩበት ቦታ ነው። ከዚያ በኋላ እግዚአብሔርም ደግሞ በወንጌል አገልግሎት ራሴን የሰጠሁት እዚህ አዲስ አበባ ከተማ ነው። በዛ በነበረው በደርግ ጊዜ ነው ይሄ የሚሆነው። ከዛ ጌታ ደግሞ ወደዛ አካባቢ ለማገልገል ስለላከኝ ያን ጊዜ ሲሄድ ያን ያለ ተቀናጅ የተደራጀ አልነበረም። እዛ አካባቢ ብዙ የወንጌል ስራ አለ እና ከለማደራጀት ለማቀናጀትም ጌታ በትንሹም ቢሆን ተጠቅሞብኛል ብዬ አስባለሁ። እዛም ነው ለወንጌል አገልግሎት ተሹሜ ቤተክርስቲያን በማስተማር በመምራት ተከላም ላይ ተሳትፌ አገለግልኩት። ከዛ በኋላ ነው ከዛ አካባቢ ሰፋ ያለ አገልግሎት በኢትዮጵያ ዙሪያ ለመስጠት ወደ አዲስ አበባ ከተማ መጥቼ እዛ ያገለግልኩ። ያንንም ሄዳለሁ ወደዛ። አሁን ወደ ውጪ ሲሄድ ደግሞ ተመልሼ ከአንድ አራት ነው አምስት አመት በፊት ተመልሼ እጄ ነበር እና ተከታታይ ትምህርት በየአመቱ የመጣው ለማስተማር ቃል ገብቼ ነበር የወጣሁት። በጣም ትልቅ የደቀ መዝሙር ትምህርት በጣም የሚያስፈልግበት አካባቢ ነው። ሰዎች በገፍ ወደ ጌታ ይመጣሉ፣ በገፍ ይድናሉ። ነገር ግን ፎርማል የሆነ ሲስተም ሰዎችን ወደ ደቀ መዝሙርነት ለመቀየር የሚደረግ የተቀናጀ ስራ ስለሌለ ያንን ለማገዝ ነበር ያኔ ጀመርኩት። ከዚያ በኋላ በተፈጠረው የጸጥታ ችግር ምክንያት ተመልሼ መሄድ አልቻልኩም። ላለፉት 4 5 አመታት ተመልሼ አልሄድኩምና ኢትዮጵያ መጣለው ሌሎች ቦታዎች እጅ ያገለግላሉ። ዘንድሮ ግን ጸጥታው ሪሌቲቭሊ በጣም ስለነበር በጣም ጥሩ ስለነበረ እንድሄድ ሐሳብ ቀረበልኝ ከሙሉ ወንጌል ሄድ ኦፊስ ማለት ነው። ወደዛ እንድንሄድ እንድታስተምር እንፈልጋለን ሲሉኝ በጣም ድሮም በጣም በጉጉትም ተጠብቀው ስለነበረ ተነስቼ ሄድኩኝ። ከተጠበቅኩት በላይ የእግዚአብሔር እጅ ሲንቀሳቀስ ሰው በጣም መንፈሳዊ ነገር ተርቦ መሪዎች ስናስተምራቸው ልክ ጉባኤ ላይ የፈውስ ፕሮግራም ሲደረግ ወይም ደግሞ የሆነ ፕሮፌቲክ ሙቭመንት ሲኖር የሚኖረው ሪስፖንድ አይነት ነው አገልጋዮቹ ሲሰጡ የነበረው ስናስተምር። አብላጫውን ትምህርት ያስተማርኩት እኔ ነኝ በዛ በዲሳይፕልሺፕ ጉዳይ ላይ። በጣም ነው የተገረመኝ። የመጣሁት ትልቅ ጥማት ረሃብ ነው ያለው የእግዚአብሔር ቃል ፍላጎታቸው በጣም ከፍ ብሎ ነው ያየሁት። እና በጣም ወደዚህ ለመመለስ እንኳን ሳልፈልግ ነው የመጣሁት። ያው ሌሎች ስኬጁሎችም ስላሉኝ ዘመዶቼን ማገኘው ጓደኞቼን ማገኘው በአገልግሎት አብሬያት የተጠመድኩባቸውን የነበሩትን ሰዎች አገኘሁኝ። እና በጣም የማይረሳ ሜሞራብል የሆነ ጊዜ ነው ያሳልፈ የመጣሁት። ደምቢዶሎ እኮ አድገህ እዛ እስከ ሃይ ስኩል ተማርክ እንጂ ዩኒቨርሲቲ መጨረስከው አዲስ አበባ ነው። ስራ እንቅስቃሴ የነበረ እዚህ ነው። የከተማው ደግሞ ጥሩ ተንቀሳቃሽም አይነት ምል አራዳው አይነት በብዙ የተለያዩ ነገሮች ውስጥ ያለፈ አይነት ሰው ነበርክ። እና ጌታን የተቀበልከው አዲስ አበባ ነው ትኖር የነበረው። እና የወንጌል ጥሪ ሲደርስ እንዴት ወደ ጌታን ተቀበለ ወደ ደምቢዶሎ ለመሄድ አሰብክ? ምክንያቱም ብዙዎቻችን ከተማ ከደረስን ከከተማ ወደ ሌላ ከተማ ነው ብዙ ጊዜ ምርጫ የሚኖረን። እና ወደ ኋላ ወደ ቤተሰብ እንዴት ልታስብ ቻልክ? እንግዲህ የወንጌል አገልግሎት ጥሪ
እግዚአብሔር በውስጥህ የሚፈጥረው ፍላጎት ነው። አንተ የምትፈጥረው አይደለም፣ እግዚአብሔር ነው የሚፈጥረው። ትክክለኛው ጥሪ ሲመጣ አስበውም ማጣቀው ነገር ነው የምታስበው፣ ፈልገውም ማጣቀው ነገር ነው የምትፈልገው። እንድትፈልግ የሚያደርግህ ማለት ነው። ሙሴ አሁንም ሪዚስት ያደረገው ፍላጎቱ መጀመሪያ አስቦትም ቢሆን ኖሮ መጨረሻ ላይ ግን የተረጋጋ ኖሮ የመራ ነበር፣ የአማቹን በጎች እየጠበቀ። እግዚአብሔር ግን ከዛ ሲነግረው ሊቀበል አልፈለገም። ያላሰብከውን የሚያሳስብህ ነው ጥሪ ማለት። ያላለምከውን ደግሞ እንድታለም የሚያደርግህ። እኔ ተምሬ ራሴን በጥሩ ሙያ ገንብቼ ኑሮዬን ወደፊት ቀጥላለሁ የሚል ሀሳብ ነው የነበረኝ። በወቅቱ ግን ጌታን ከተቀበልኩ በኋላ ይሄ የእግዚአብሔርን የማገልገል ፍላጎቴ በጣም በከፍተኛ ደረጃ ይቀጣጠል ነበር። ወደ ስራዬ ከመሄድ ወደ ቸርች ብሄድ፣ በየከተማው የዞርኩ ስለ ጌታ እዚሁ አዲስ አበባ ማለት ነው የዞርኩ ብመሰክር ትልቅ ፍላጎት አለኝ። እና ያን ጊዜ እውቀቱም አልነበረንም። የፎርማል የሆነ ቸርች ስትራክቸር እኛን ይዞ የሚያሰለጥነን ወደዚህ የሚወስደን ሰው ስላልነበረ፣ አንድ ወንድም አለ ፓስተር ያዕቆብ ይባላል። አሁን እሱ ሰብስቦ ያስተምረን ነበር። እዚህ መነን ትምህርት ቤት አካባቢ እየሰበሰበ በሳምንት አንድ ቀን ያስተምረናል፣ እንጸልያለን። እዛ ውስጥ ነው እንግዲህ የተወለደው ይሄ። ከዚያ ምንድን ነው እግዚአብሔርን ለማገልገል በምፈልግበት ጊዜ ልክ የደርግ መንግስት ሲወድቅ አካባቢው ከተማው እንደሚታወቀው በጣም ኬያስ ነው፣ እንዳለ ረብሻ ብቻ ነው የሆነው። በዛ ሁሉ ውስጥ እግዚአብሔር በውስጤ ያስቀምጥ የነበረው ተነስቼ ወደ አገሬ እንዲሄድ፣ ወደ ተወለድኩበት አካባቢ እንዲሄድ፣ እዛ የእግዚአብሔርን ስራ እንድሰራ በጣም ከፍተኛ የሆነ ፍላጎት በውስጤ ያደረ። እኔ ስራዬንም ትቼ ወጣው ወደዛ መሄድ ሳላስብ በፊት ማለት ነው። ፍላጎቴ የናረ ስለነበረ ምንም ስራ መስራት እንደ ልክ ነው ልክ ነኝ ብዬ አይደለም እየተናገርኩ ያለሁት። ልክ ባልሆንም ግን የወሰድኩት እርምጃ ወደ ዛሬው አምጥቶኛል። በጣም አስቤ በተምሬ ራሴን አዘጋጅቼ ብወጣ ጥሩ ነገር ከዚህ በላይ እሰራለሁ ብዬ ገምታለሁ። ያን ጊዜ ግን ዝም ብዬ ብድግ ብዬ ከስራ ቀረው። ከስራ መቅረት እንደነበረብኝም አላውቅም ነበር። በዚህ ያለው ጌታ ያኔ አካባቢውን ይመራ የነበረው የኦነግ ሰራዊት ነው አካባቢውን ይመራ የነበረው። ከዛ ተነስቼ ሲሄድ በጣም ተቀይሯል ከተማው። የወንጌል አገልግሎት ደግሞ ፈቃድ ተሰጥቷል። ሰው ሁሉ በየቦታው መጸለይ ጀምሯል። እኔ ከዛ ሄጄ አንዱ ግሩፕ ውስጥ ገብቼ መጸለይ ጀመርኩ። መጨረሻ ላይ ቸርች ኦፊሻሊ ተሰብስባ አብርሃም አገልግሎት ጀምር ቤቱን ዳሱን ከሰሩት መሃል ሰዎች ሆኜ ነው ዳስ ሰርተን ከሌሎች ጓደኞቻችን ጋር ማገልገል ጀመርን። ማንም ሰው አንተ ጥሪ ያለህ ያለ ሰው የለም። አገልግሎቱን በዛው ሰው ሰብስቤ ማስተማር ጀመርኩ። እንዲያውም ብዙ የራሴ ትምህርት ማዘጋጀት እንኳን ችሎታ ሳይኖረኝ ዲሲሽን የሚባል መጋዚን አለ፣ ቢሊግራም አሶሲሽን የሚያሳትም፣ እዛ ላይ የሚገኙትን አይዲያዎች ነበር ለሰው ማስተማር የነበረው ማለት ነው። እሱ እንዴት ሰዎች ጓጉተው እንደሚማሩ በዚያው እያገለገልኩ ሲሄድ ቤተክርስቲያን እንግዲህ ይሄንን ነገር በጣም ጥያቄ ፈጥሮባቸው ነበር። አንተ ለምንድን ነው እንደዚህ እዚህ መተ የምትቀመጠው? አይኔ ጌታ ነው ይላል። አንደኛ ምንድን ነው ቤተሰቤ በሙሉ ወንድሞቼና እህቶቼ በጌታ አልነበሩም። ለእነሱ ነው የላከኝ ማለት እችላለሁ። በአንድም ሰው ታላቅ እህታችን አምናለች። እሷ ሌላ አዲስ አበባ ነው የምትኖረው። እዛ ሲሄድ ግን ወንድሞቼ እህቶቼም እናት አባቶቻችን ስላለፉ በህይወት ስላልነበሩ እነሱን ወንጌል ለነሱ ለመንገር እግዚአብሔር በጣም ተጠቅሞበታል። ሁሉም በጌታ ናቸው። ዛሬም በተለያየ ሮል ቤተክርስቲያን ውስጥ ያገለግላሉ። እኛ ስምንት ነን፣ ስድስት ወንድና ሁለት ሴቶች። ሁሉም ዛሬ በጌታ ናቸው፣ በጌታ ቤት ናቸው። ሁሉም አገልጋዮች ናቸው። ያኔ የተመሰከረላቸው ማለት ነው። በዚህ ነው እዛ ሄድኩኝ። እግዚአብሔር ደግሞ ልክ ሲሄድ ምንድን ነው አንድ ነገር መናገር የምፈልገው እዚህ ላይ ሲሄድ ኦሮምኛ ቋንቋ ተወልጄ አፌ የፈታሁበት ቋንቋ ይሄ ነው እና ግን ሳላወራው ረጅም ዓመት ስለኖርኩ በትምህርት ቤትም በስራም ረጅም ዓመት ስለኖርኩ ለመስበክ ሲሄድ እምቢ አለኝ። በኦሮምኛ መስበክ አልቻልኩ፣ ተንተባተብኩ። በቃ መጽሐፉን ማንበብ አልችልም፣ መናገርም አልችልም። ለካ በአንድ ቋንቋ መስበክ ቀላል አይደለም። መነጋገር ትችላለህ፣ ግን ፍሉንሲው ነው ያጣሁት። ስለዚህ አይ ጌታ ሆይ እንደዚህ ከሆነማ እዚህ ሀገር መቆየት የለብኝም። አሁን አካባቢ በጣም ቲፒካል የኦሮምኛ ተናጋሪ ስለሆነ መቅበጥ ነው የሚመስለው ሌላ ነገር ያወራው ብተረጉም ብዬ ጸለይኩ። ለመሄድም አስቤ ነበር። እግዚአብሔር ግን ምን አለኝ? አፍህን በሚገባ እፈታልሃለሁ፣ ቀጥላለኝ። እና ዛሬ ኦሮምኛ መጽሐፍ ሳነብም ሆነ ስሰብክ ይገረማሉ ሰዎች። እንደዚህ ርቀህ እንዴት ነው አሁን በቀደም እንኳን እንደሚደሎ ይህን ያህል ርቀህ ሳታወራው ቆይተህ እንዴት ነው እንደዛ የምታነበው የምትሰብከው? ይላሉ።
ይሄ ልዩ ስጦታ ነው ነው ማለት እግዚአብሔር ራሱ የደሰሰው በጣም ደስ የሚል ነገር ነው። በተለይ ስለሚሲዮንም ያወራን ስለአለ እንዲ ወደ አንድ የተለያዩ ቦታዎች ላይ ስትጓዝ እንዲ አይነት የተለየ ጸጋ እግዚአብሔር እንደሚሰጥ ያው አንተም እየተናገርክ ነው ያለውና ከህዝቦች ጋር ቋንቋቸውን እየተናገርክ የምናገር ነገር ዛሬ ስለ ተከላ እናወራለን። ተከላ በተለይ በኢትዮጵያ ኮንቴክስት በጣም ቶሎ ቶሎ የሚደረግ ነገር ነው። በፍቃድ ደረጃ ብንወስደው ብዙ ቁጥር ያላቸው ቤተ እምነቶች አሁን ተተክለዋል። በአዲስ አበባም ላይ ከፍተኛ ቁጥር ያለው ቤተ ክርስቲያን ነው ያለው። ያማኙ ቁጥርና ግን የተከላው እንቅስቃሴ ምን ይመስላል የሚለውን እንግዲህ በአንተ አይን እንዳስሰዋለን። እኛ ብዙ የተከል ነው ብለን ነው በርግጥ ምናም ነው ግን እንዴት ነው የሚለውን እናያለን። ምናልባት ብዙ የመንቀሳቀስ እድል ካለ አንተም በአመት ሁለቴ ትመጣለህ፣ በተለያየ ቦታውም ላይ ይሄድክ ይህን ስልጠና ትሰጣለህ እና የተከላ እንቅስቃሴያችንን እንዴት ታየዋለህ? ኢትዮጵያ ውስጥ ያለው የኢትዮጵያ የቤተ ክርስቲያን ተከላ እንቅስቃሴ በሁለት መልኩ ነው እኔ የማየው ማለት ነው። ከተማ አካባቢ ያለውና ገጠር አካባቢ ያለው በጣም በከፍተኛ ደረጃ ይለያያል። ኦርጋኒክ የሆነውን ትክክለኛ የሆነውን የቤተ ክርስቲያን ተከላ ገጠር አካባቢ ነው የምታየው። ምንም ኢንቴንሽን የሌለው ምንም ፍላጎት የሌለው የእግዚአብሔር መንግስት ይሰፋ ዘንድ የሚለውን ይዘው በስርዓቱ አመራር ተሰጥቷቸው ለምሳሌ የቃለ ህይወት ወይም የሙሉ ወንጌል ቤተክርስቲያን የቸርች ፕላንቲንግ የቤተክርስቲያን ተከላ እንቅስቃሴያቸውን በሚፈልጓቸው ሰዎች ባሰለጠኗቸው ሰዎች የሚያደርጉበት የቤተክርስቲያን ተከላ እንቅስቃሴ ነው። ያም ብዙ ግብአት ቢያስፈልገውም እሱ የተሻለ ነው ባይ ነኝ። ከተማ አካባቢ ያለው ግን ትንሽ በእኔ አመለካከት በጣም ፕሮስ ኤንድ ኮንስ የሚባለው የጥሩም መጥፎም ጎን አለው። ጥሩም የሆነ መጥፎም ጎን አለው። የቤተ ክርስቲያን ተከላ አዲስ አበባ ከተማ ውስጥ በጣም ተበራክቷል የሚል አንተም ትጋራዋለህ። ያንን ቤቱ ነው የተተከለው ወይስ ቸርች ነው የተተከለው የሚለው ነው። ለምሳሌ እዚህ አንድ ቸርች ቢኖር እዚህ ቸርች ውስጥ ቸርች እንዲባል የሚያደርጉት ከጨለማው ዓለም ወደ ብርሃን ወደ ብርሃን መንግስት የመጡ ሰዎች ቁጥር ነው ወደ ቸርችን ቸርች የሚያሰኘው እንጂ አሁን ለምሳሌ ከሌላ ቸርችን እዚህ በመጣ ቤተክርስቲያን ተተክሏል ማለት አያስደፍርም። በዛ መልኩ ነው ከተማ አካባቢ የሚዘወተረው። ከአንዱ ሙቭመንት ወደዚህ የማምጣት ብዙ የተለፋባቸውን ሰዎች ወስዶ መጀመር እዚህ የተካተቱት ምንድን ነው ሚሽን ግሩፕ የሚባለው የወንጌል ቤተክርስቲያን ተከላ የተልእኮ ቡድን የሚባለው እነሱ ከዳኖት ናቸው። በቁጥር ምናልባት 10 ቢሆኑ ነው። ምክንያቱም ብዙ ነገሮችን ለመስራት የሚያግዙ ናቸው እንጂ እነሱ ራሳቸው ቸርች ናቸው ማለት አይደለም። ዋው! እና የቤተክርስቲያን ተከላን ትንሽ ፎርማቱን ያበላሽ ያለው ትኩረቱ ያልዳኑት ሰዎች ሳይሆን የዳኑት ሰዎች ላይ ስላደረገ ነው። ቅርብ ጊዜ አንድ ዘወኝ ያለው አንድ የሆነ ፌስቡክ ላይ የመጣ ቪዲዮ ስመለከት በዚህ ቀን ይሄ ቸርች ይጀመራል ተብሎ አዳራሹ በቪዲዮ ተቀድቶ ቀረበና በጣም ወደ 400 የሚጠጋ ወንበር ተቀምጧል። 400 ምናል በኔ ግምት ነው ከዛም በላይ ይሆናል። የቤቱ ውበት ሌላ ነው። መብራቱ የባንድ ኢኩዊፕመንት ዛ ስቴጅ ላይ ተቀምጧል። ምናምን አሁን በሚቀጥለው ማክሰኞ ቸርች ይሄ ቸርች በሚቀጥለው እሁድ ወር ማክሰኞ ይሄ ቸርች ይጀመራል ተብሎ ተነገረ እና ከዛ ብዙ ጊዜ ኮሜንት አልጽፍም እኔ ፌስቡክ ላይ እና ብዙ ምክንያቱም ላይጠቅም ይችላል በሚል አልጽፍም። የሚመለከተው ሰው ካለ ለመነጋገር ነው የምፈልገው። እኔ በጣም በዚህ በኩል የላቀ እውቀት አለኝ ብዬ አይደለም የምናገረው፣ ግን ያለኝን ሐሳብ ሼር ለማድረግ ነው፣ ለማገዝ ነው፣ ለማጥፋት ለማበላሽ ሳይሆን ለማገዝ ነው ማወራው። እና ምንድነው አሁን ይሄ ምነማን ሊቀመጡበት ነው የተቀመጠው ይሄ ሁሉ ወንበር? እንደዚህ ነው ወይ ቸርች የሚጀመረው የሚለውን ጥያቄ ጠየቅኩኝ። እና ብዙ እዛ ላይ ጽፌ ነበር መሰለኝ ያተረፍኩት ብዙ ስድብ ነው። ያው ቀንተህ ነው ምናምን ምናምን የሚሉ ብዙ ሰዎች መልስተዋል። የኛ ሰው እንደ ያ እኔ እንኳን ቀንቼም አይደለም ብቀናም ደግሞ ለዛው ለሚተክለው ሰው ብቀናለት ነው እንጂ ይህን ሀሳብ በመያዙም ራሱ በጣም አፕሪሼት አደረገዋለሁ። ቤተክርስቲያን ተክላለሁ ብለው በመነሳቱ አንድ ሰው በጣም ነው አፕሪሼትም አደረገው። ግን መነሳቱ ብቻ በቂ ሳይሆን ኦርጋኒክ የሆነ የጳውሎስን የነ ጴጥሮስን የሐዋርያት ቤተክርስቲያንን የተከላ ዘይቤ የተከተለ ቢሆን
ነው የሚሻለው ባይነኝ ነኝ። በባለ 50 ለት ወጥተው 3000 ሰው ሰብከው 3000 ሰው ሲድን ነው በኢየሩሳሌም ያለችው ቤተክርስቲያን ተጀመረችው። ያ ደግሞ ሚሽን ግሩፕ ተፈጠረ። ወደ የሀገራቱ የዞሩ መስበክ ማስተማር ቤተክርስቲያን መትከል ሆነ። በዚያን ጊዜ እንኳን በጣም አደገኛ በነበረ ክርስቲያና እንደ ፔገን እንደ ጣዖት አምልኮ በሚታይበት ዘመን በጣም ይገርም ሰዎች ሰብከው ሰዎችን አድነው ቸርች ተክላሉ። እና በጣም the worst church of Paul ይላል አንድ ጽሑፍም በነበር የጳውሎስ የመጨረሻ መጥፎ ቤተክርስቲያን ለዘመናችን ቤተክርስቲያን ትልቅ ምሳሌ ናት አለ። የቆሮንቶስ ቤተክርስቲያን ነው እንደዛ የሚለው። የቆሮንቶስ ቤተክርስቲያን ከጳውሎስ ቸርቾች ሁሉ the worst ናት አለ። በጣም መጥፎ ናት አለ። ነገር ግን ለኛ ዘመን በጣም ትልቅ ምሳሌ ናት ብሎ ሲጽፍ ያሰው ምን አለ በመጀመር ለምን ብሎ አንደኛ ካለ በኋላ brand new believers ናቸው አለ። የቆሮንቶስ ቤተክርስቲያን ምንም ያሰራር ችግር ቢኖራቸውም አዲስ ክርስቲያኖች ናቸው፣ ጌታን የተቀበሉ ናቸው። እዛው በቆሮንቶስ ተዘብቆ brand new ሁለተኛ የመንፈስ ቅዱስ ስጦታን practice የሚያደርጉ ነበሩ። ችግር ቢኖራቸውም መጽሐፍ ቅዱሳዊ ስጦታዎቻቸውን በቃ በሚገባ እስከጥግ የተጠቀሙ ናቸው እያለ ይዘረዝር ነበር። ከዛ ውስጥ በጣም እኔ የነካኝ ነገር ምንድነው ለኔ ማገልግሎት ለሌሎችም ሳስተምር encourage እንዳደረግ የሚያደርገኝ ምንድነው brand new believers ማለት ነው ቸርች መመስረት ማለት። ዋው brand new አዲስ brand new ማለት አዲስ የዳነ ማህበረሰብ የዳነ ሰው ነው ቸርች የሚሆነው ነው። እንደዛ አይነት ታርግ እንደዛ አይነቱን ነገር በማይበግ ጊዜ ትንሽ መስተካከል የሚገባቸው ነገሮች አሉ በያስባሉ አዲስ አበባ ውስጥ። ሌላው ምንድነው ቤተክርስቲያን ተካዩ ለምንድነው ቤተክርስቲያን የሚተክለው የሚለውን ጥያቄ መመለስ አለበት ባይነኝ። ለዋይ ለምንድነው የምፈልገው why do you want to ቤተክርስቲያን መትከል የፈለከው ለምንድነው የሚለውን ጥያቄ ሰውም ጠይቆት ይሁን ራሱን ጠይቆ መልስ መመለስ አለበት። ቤተክርስቲያን መትከል መተዳደሪያ መፈለግ የተሻለ ኑሮ መፈለግ ፖፑላሪቲን ይሄ እውቅና ለመገንባት የተለያዩ ነገሮች ኢንቴንሽን ካላቸው መጨረሻ ላይ ያሳዛኝ ፍጻሜ ነው የሚያመጡት። ምክንያቱም ይሄንን የሚዳኘው እግዚአብሔር ነው፣ የልብን ሁሉ የሚመረምረው ጌታ ነው። ያንተ ኢንቴንሽን ነው ምንድነው የሚለው መጽሐፍ ቅዱስ በሁለተኛ ቆሮንቶስ ምዕራፍ 4 ላይ ምንድነው የሚለው በጨለማ የተሰወረውን ወደ ብርሃን የሚገልጥ በሰዎች ልብ የተሰወረውንም ሐሳብ ወደ ብርሃን የሚያወጣ ጌታ እስኪመጣ ድረስ በአንዳች አትፍረዱ ይላል። እሱ ሞቲቫችንን ስለሚገልጥ what is the motive behind ከተከለው ጀርባ ያለው እሱ ላይ በጣም መጠንቀቅ ያለብን ይመስለኛል። ይሄ ጊዜው ካለ ግን በጣም ብዙ ሰፋ አድርጌ ማንሳት የምንችላቸው ብዙ ነገሮች ይኖራሉ። ምናልባት ይሄ ኢንቴንሽን የሚሉትን ነገሮች ፍላጎት ከጀርባ ያሉ ፍላጎቶች የተካዮቹን ነገር ስታነሳልኝ ምናልባት እኔ አንዱን ባነሳና ብንመለከተው ያሁን ከመጣልኝ ነገሮች አሉ ወደ ጥያቄዎች ይመለሳለሁ። ይሄ ሜጋ ቸርች የሚባል አስተሳሰብ አለ። ለምሳሌ በጣም ብዙ ቁጥር ያለው አማኝ የሚሰበሰብበት የቤተ ክርስቲያን እንቅስቃሴ፣ ሌላው ደግሞ የተለያዩ አነስተኛ ሆሎ በተለይ በሴል ግሩፕ በመንለው በህብረቶች የተደራጀ አይነት የቤተ ክርስቲያን ተከላ አለና ምናልባት ይሄ ሜጋውን የመፈለጋችን የሜጋ ቸርች ፍላጎታችን ሊሆን ይችላል አንዱ ምናልባት ይሄንን እንቅስቃሴ ይወለደው። ሜጋ ቸርች በጣም ጥቂት ሰዎችን ነው የሚጠቅመው። በጣም ጥቂት ሰዎችን ነው የሚያነክሰው የሚጠቅመው። ጥቃቅን ቸርቾች ግን ብዙ አስተዳደራዊ ነገር ስለማይበዛባቸው የሚያገኙትን ገንዘብ የሚያገኙትን የሰው ኃይል በስራ ላይ የማዋል ቀላል ዘይቤ ነው። ሜጋ በሆነን ቁጥር ኤግዞስቲቭ የሆነ አድሚኒስትሬሽን አለ እዛ ውስጥ። ገንዘቡ ይበዛ ይመጣል፣ ፕሮጀክት ይበዛል፣ ሰራተኛ ይበዛል። ይሄን ራሱ ማስተባበር ማስተዳደር የወንጌል አትኩሮታችንን በጣም በከፍተኛ ደረጃ ይቀንሰዋል። እና የሚጋ ቸርች ኢንቴንሽን አንዳንድ ሰዎች በጣም የዛ የሚጋ ቸርች ዋና መስለው ለመታየትም ፈልገው ሊያርጉት ይችላሉ። ያ ነገር ምን ጊዜም ቢሆን ጤናማ ነው ብዬ አላስብም። እኔ በበኩሌ በማስብበት ጊዜ እኔ ብጠይቀኝ የሚጋ ቸርች ፊሎሶፊ የለኝም። በጣም በትንንሽ ቸርቾች አካባቢውን ብንወር ግን የመንግስት ሰማያት ደጆችን ያበዛን እንሄዳለን የሚል እምነት ነው ያለኝ። ምክንያቱም በስሞል ቸርች ውስጥ ያሉ ትንንሽ ቸርቾች ውስጥ ያሉ እያንዳንዱ ምን ያህል እንዳስተማር ነው ምን ያህል ኢኩዊፕ እንዳደረግ ነው በደንብ እናውቃለን። በደንብ ምን የት እንደደረሰ structure ለማድረግ በሚገባ ለመከታተል pastoral care ለመስጠት pastoral care አያገኙም ሜጋ ቸርች ውስጥ ያሉ ሰዎች። አንድ ቅርብ ጊዜ አንድ ሰው ከበጣም ዛካለ ቤጋ ቸርች
ወጥቶ መጣ። ለምን ነው የመጣው አልኩት። ቤተሰቡን ይዞ ነው የመጣው። እሱ በጣም ይደነቃል። እኔም ራሴ አደንቀዋለሁ ያንን ቸርች ማለት ነውና ለምን መጣ ከዛ አልኩት። እኔ ስንት 5 አመት ሆነኝ አንድም ፓስተር ካናገረኛል ዞር ብሎ አይተውኛ ያቆም ምናምን። ስለዚህ ከዚህ ወደፊትም የፓስቶራል ኬር ማግኘት እድሌ አናሳ ነው ብዬ ስለፈራው ለልጆቼም ለትዳሬም ለብዙ ነገሮች የትኩረት ስለምፈልግ ነው የመጣሁት ምናምን ብሎ ጠየቀኝና ይሄ ትብርት ነው ለኔ። ሜጋ ቸርቾች በጣም በጣም ሪሶርስ ይኖራቸዋል፣ ብዙ ነገር መስራት ይችላሉ፣ ገንዘብ ይኖራቸዋል ብዙ የበሰው የበዛ በሄደ ቁጥር። በወንጌል ውስጥ ግን ገንዘብ ብቻ አይደለም ዋናው ነገር፣ የሰው ህይወት። ያ የሰው ህይወት በጣም መሰራት አለበት። እንዴት ነው ዩቲላይዝ እናደርገው ያለንን ገንዘብ? ሰዎች ደግሞ ጌታን ተቀብለው ቁጭ በቃ ቁጭ እንዲሉ ማድረግ ነው ሜጋ ቸርች ውስጥ ያለው። ትንሽ ቸርች ውስጥ ስትሆን ግዴታ ነው አንድ ነገር ማድረግ፣ ምክንያቱም የሰው ኃይል ስለሚፈልግ ጥድፊያው ይደርሳል። ማንኛውም አሁንኛ ቸርች ውስጥ የመጨረሻ ትንሽም ባይሆን ሜጋም ባንሆን ግን ሰው ሁሉ እንቅስቃሴ ውስጥ ነው፣ ስራ አለው ማለት ነው። እና ሲስተሙ በጣም የዚህ ሌላውን ዲቴይል ገብቼ ብዙ ያለ መረጃ ባልናገርም የራሴን ግምት ማለት ነው፣ ያለ መረጃ ብዙ መናገር ስለማልፈልግ ነው ምተው ሌላው ማለት ነው። ምናልባት የአሜሪካ የኖርዝ አሜሪካ ሚሽን ቦርድ እዛ ታገለግላለህ እዛ አለህና ይሄ የተከላ ፍላጎት ነው ይሄንን ሚኒስትሪም እንድትቀላቀል ያደረገ? ከምን ተነስተ ተቀላቀልክ ይሄን ቦርድ? እኔ ኢትዮጵያም ውስጥ ያለው የቤተክርስቲያን ተከላ አገልግሎት ሰጥ ነበር። በሙሉ ወንጌል ቤተክርስቲያን የመጀመሪያዎቹ የሚሽነሪ አሰልጥነው ሲልኩ የመጀመሪያዎቹ ሰልጣኞች መካከል አንዱ ነበርኩ። ያኔ ደምቢዶሎ ቤተክርስቲያን ውስጥ አገለግል ነበርና ሚሽነሪ በፍላጎት አለኝ በቤተክርስቲያን የመትከል አዳዲስ ቻሌንጆችን የመጋፈጥ ነገር አስቀምጧል በውስጤና። በጣም የሱዳን ጠረፍ አካባቢ ያሉ ኢትዮጵያውያን ናቸው ኮሞ የሚባሉ ማህበረሰብ በጌታ ላይ ያቆም ፈጽሞ ሰምተው የማያውቁም ራቁታቸውን የሚሄዱ አይነት ማህበረሰብ ናቸው። ተቆራርጠው ነው የሚኖሩት፣ የሚቀርቡት ለደቡብ ሱዳን ነው። እና ምንድን ነው እዚህ ያለው በሙሉ ወንጌል መጥቼ ሰለጠንኩ። ከጀርመን ሀገር ነው ምናምን መጥተው ነው ያሰለጠኑን። ሰልጥኜ የሄድኩት ወደዛ አካባቢ ነው። በእግርህ ወደ 3 ቀን ነው የምትጓዘው እዛ ለመድረስ። እንዲያውም ጊዳሚ ከሚባል ጠረፍ ተነስተ እዛ ለመድረስ 2 ወር 3 ቀን ነው የምትጓዘው። መንገድ የለም፣ መንገድ ይጠፋል፣ ተፈልጎ ነው የሚገኘው መንገዱ። እዛ ሄጄ አየሁት፣ ጀመርኩት፣ አያረኩት። በጣም ውስጤ ይረካ ነበር። ከዛም በኋላ የተለያዩ ቦታዎች ላይ ሄጄ ወንጌል ምንድን ነው ቸርች የመትከል አገልግሎት ሰጠው። በዛችው በሙሉ ወንጌል በተሰጠኝ ስልጠና ማለት ነው። ወደ ውጭ ሀገር ከሄድኩ በኋላ እኔ ሄድኩት የተሻለ ኑሮ ፍለጋ ነው ብዬ አላምንም፣ ጌታ ተናግሮኝ። ምክንያቱም በፊት ተመላልሼ ያገለግል ስለነበረ እዛ ሀገር ፎርማል የሆነ ኤጁኬሽን የለም። ቸርች ውስጥ ትምህርት በጣም ያስፈልጋል። ቤተክርስቲያን ውስጥ ትምህርት አይሰጥም። ሰው አባል ከሆነ በኋላ ደህንነት ይማራል፣ ይጠመቃል፣ በቃ የሆነ ኳይር ይገባል ወይ የሆነ ይገባል፣ ዞር ብሎ የሚያየው የለም። ዴይ ቱ ዴይ ፌዙን እንዴት እንደሚይዝ፣ ቤተሰቡን እንዴት እንደሚይዝ፣ ነጋዴ ከሆነ ንግዱን እንዴት እንደሚይዝ፣ ፖሊስ ከሆነ እንዴት ፖሊስ ስራውን እንኳን እንደሚይዝ በእግዚአብሔር ቃላን ረዳው እና ይህንን ነገር ለመጨመር እግዚአብሔር ፈልጓል ብዬ ወደ አሜሪካን ሀገር ሄድኩኝ። ከዛ ከሄድኩ በኋላ ፔንስልቬኒያ የሚባል ግዛት ውስጥ ከአሰምብሊስ ኦፍ ጋድ ቸርች ጋር አንድ የኢትዮጵያውያን ቤተክርስቲያን ጀመር፣ ላንካስተር የሚባል ከተማ ውስጥ። እሱ ትልቅ መነሻ ሆነኝ ማለት ነው። ኖርዝ አሜሪካ ውስጥ ያለው የቤተክርስቲያን ተከላ ምን እንደሚመስል አስተማረኝ። ምክንያቱም አበሾች የትም ቦታ አበሾች ናቸው፣ እዚህም ቢሆን የትም ቢሆን ማለት ነው። እና አበሾችን እንደሚገባ መርቼ አንድ ነገር ላይ አደርሳለሁ። ትዕግስት ሳይኖረኝ ብለህ ማሰብ አትችልም። በጣም ትዕግስት ይጠይቃል። ጠራጣሪዎች ነን። በብዙ ነገሮች አስቸጋሪ የሆነ ነገር ይፈጠራል። ቸርች ውስጥ ጭቅጭቅ የሚፈጥረው ይሄ ባህሪያችን ነው። እና እዛ አገልግዬ ከወጣሁ በኋላ ወደ ቨርጂኒያ ነው የሄድኩት። ቨርጂኒያ አሁን የጠየቀኝ ኔትወርክ ጆይን ያደረኩበትን መንገድ ለመናገር ነው። ወደ ቨርጂኒያ ሲሄድ እኔ ቤተክርስቲያን ተከላ በቃኝ፣ እኔ ሰልችቶኛል፣ ከዚህ በኋላ ደክሞኛል፣ ያ በልጅነት ጀምሮ ያገለገልኩት በቂ ነው፣ ቀለል ያለ ስራ እየሰራው ኖራለሁ ብዬ ነበር የሄድኩት ወደ ቨርጂኒያ። እግዚአብሔር ለካ እዛ አካባቢ ያለውን አገልግሎት ከ1.2 ሚሊዮን በላይ ሰው ኢትዮጵያዊና ኤርትራዊ እዛ አካባቢ ይኖራል። ዲሲ፣ ሜሪላንድ፣ ቨርጂኒያ የሚባሉ ያ 95 የሚባል ሃይዌይ አለ፣ መንገድ አለ፣ 95 ኮሪዶር ይባላል። እሱ ከኒውዮርክ ጀምሮ እስከ ፍሎሪዳ የሚሄድ በጣም ረጅም መንገድ የሚሸፍን ነው።
ከባልቲሞር ከሚባል ጀምሮ እስከ ሻርልስቪል የሚባል ቨርጂኒያ ድረስ ያለውን ቦታ ሰፊ ቦታ ነው። ያንን ሁሉ ቦታ አጠቃለለ ኤርትራዊና ኢትዮጵያዊ ሲቆጠር ይሄ የአሜሪካ መንግስት የሰጠን ዴታ ነው። እና 1.2 የሚያህል 1.2 ሚሊዮን የሚያህል ኢትዮጵያዊ በዛ ቦታ ይኖራል የሚለውን ነው የሰማሁት ነው። እና ዋው አልኩ። ከዚያ ቁጭ ብዬ ሳየው ደግሞ ወደ ቸርች ያለው ቸርች የሚሄደው የዳነው አይደለም። አሁን እጪ ስትሄድና እዚህ አንድ አይደለም ቸርች የሚሄድ ሰው አማርኛ ፍለጋ የሚሄድ አለ። ሳምንቱ ሙሉ አማርኛ ምን ላይ ሆነ ይችላል ግን አዎ ሳምንቱ ሙሉ አማርኛ አላወራም። ሄዶ መናገር የሚፈልግ አለ። አበሻ ሀይቶ አብሮ መጫወት የሚፈልግ የሚሄድ አለ። ቸርች ሁሉ የዳነው አይደለም የሚሄደው። ስለዚህ ቸርች አቴንድ የሚያደርጉት 5% ናቸው ከዚህ ሁሉ ህዝብ ማለት ነው። አስበው እንግዲህ እጪ ያለው ብሩታል ፋክት የሚል ትምህርት አለ እኔ ማስተምረው ውስጥ እጪ ክን ያለ እውነት በጣም በቃ ለማንም የማይራራ እውነት ማለት ነው። ብሩታል ፋክቱ ምንድነው? 5% ብቻ ቸርች ይሄዳል። ስንት ቸርቾች አሉ በከተማው ብላ ስለተ ያንን መታስተምራቸውን ሰዎች ኮንቨንስ የምታረጋግበት ነው። ጳውሎስ በሁለት አመት በኤዥያ ማይነር ውስጥ በኖረ ጊዜ ግን እያንዳንዱ ሰው ወንጌል ሰምቷል። በኤዥያ ማይነር ውስጥ ያኔ ጳውሎስ በሁለት አመት ወንጌል ሲሰብክ የኖሩ ሰዎች 8 ሚሊዮን ሰዎች ናቸው ይባላል። ዋው 8 ሚሊዮን ሰው በሁለት አመት ነው ወንጌል ያደረሰ። ሁሉም አላመኑም ይሆናል ገብቷል። ሁሉም አላመኑም ግን ሲስታድረስ ተደርገዋል ሰምቷል። ይሄ በሁለት አመት 8 ሚሊዮን ሰው ከሰበከ 1.2 ሚሊዮን ኢትዮጵያዊ ምን ያህል ጊዜ ይፈጅብናል? ይሄን ብለን አስልተን እናወጣለን። ለዚህ ረዳው ምንድነው? ጳውሎስን ስትራቴጂው ምንድነው? በምን ስትራቴጂ ስለሄደ ነው ይሄ ሁሉ ህዝብ አንድ ጊዜ ሊደርስ ይቻለው? ዲሳይፕል ሜኪንግ ነው። አንዳንድ ደቀ መዛሙርትን ይዘው ወጣ ይላል ነውቷል። እነሱን አሰለጠነ። ጳውሎስ ማነው? ጢሞቴዎስ ሲነግረው ተሰማሉ። ለተኛ ጢሞቴዎስ ላይ ከኔ ሰማሁን ሌሎች ሊያስተምሩ ለሚችሉት ለታመኑት አደራስ ይያለ ጀነሬሽን ክሪኤት አድርጎ ይነግረዋል። ጀነሬሽናል ነው የወንጌል ስራ ብለን ነው ማስተምረው ማለት ነው። ይሄ እጅህን ቱታህን ለብሰ ጅን ዘብስ በመትገራበት ነው እንጂ ቸርች ፕላንቲንግ ዮኒቂን ጤኛውን መስራው ስራ እንዳልሆነ እንዲያውቁ ነው። እኔ ብዙ ጊዜ ስራ በጣም ዝንጥ ብለ በጣም በቃ ሰው ማይደርስበት ላይፍ የኖርክ መስራው ስራ ሳይሆን ቱታ የሚያስለብስ እንቅልፍ የሚነሳ የእንቅልፍ ሰዓትን የሚቀንስ የጥናት ሰዓት፣ የጸሎት ሰዓት፣ የምልጃ ሰዓት፣ የምስክርነት ወንጌል ስርጭት ዲሳይፕል ሜኪንግ toiling spirit ይባላል። ይሄ ቶ ምንድነው የሚባለው? laboring spirit። laboring spirit ምንድነው? ምንም ረፍት ሳይኖርህ ለእግዚአብሔር የምትሰራበት መንፈስ ነው። እና ለከዛ ሲሄድ ይሄንን እኛ አፓርትመንት እኔ ማንንም ማላውቀም አካባቢው ለኔ አዲስ ነው። 3 ልጆች ነበሩ ያሉኝ ጓደኞች ነቀየኑ ያመጣዋቸው ከዛ ከነበሩበት አሜሪካ ውስጥ ደግሞ ከአንድ ሰፈር ሌላ ሰፈር እንኳን መቀየር ከባድ ነው። ምክንያቱም ግሩፕ ይፈጥራሉ ልጆች። አንተም ግሩፕ ቢጤዎችን ትፈጥራለህ። ከዛ ተነቅለህ ስትወጣ ፈረንጅ ማል ሄደ ነው የምትገባው። ልክ አበሻ አታገኝም በቀላሉ። ሌላ አበሻ ፈልገ ግሩፕ እስክትፈጥር ነፍስ ሊወጣ ነው የሚደርሰው። እኛ በጣም ከባድ ካልቸር ነው ያለው። አበሻ ጋር ሳታወራ ቋንቋህን ከሚያወራ ሰው ጋር ሳታወራ እንጀራ ሳትበላ ቡና አብረህ ሳትጠጣ መኖራት ይችላል? የሚገርመው ከባድ ነው። ያንን አሳጣዋቸው ቤተሰቤ ማለት ነው። እዛ ከሄድን በኋላ በአፓርትመንታችን ውስጥ የምንኖርበት አፓርትመንት ሳሎን ውስጥ ጀም ጊታር ቦክስ ጊታር ትንሽ ጫወታለሁ ዘምራለሁ። እሷን ይዤ ከልጆቼ ጋር ባይብል ስተዲ ጀመርኛው አፓርትመንት ውስጥ። እና እዛ አፓርትመንት ውስጥ ሌሎች የሚኖሩ አበሾች አሉ። እነሱ እየተሳቡ መጡ። ከዛ እያደገ መጣ። ወደ ቦታው አልበቃንም እኛ አፓርትመንት ሌላ ቸርች ፈልገን አንድ ትንሽ ክፍል ውስጥ ገባን። እዛ ስንጸልይ ባይብል ስተዲ ስናደርግ አደግን። አሁን በቃ ቸርች መሆን አለብን ብዬ በዛ ነው የኛ ፉልነስ ኦፍ ክራይስት ይሄ የክርስቶስ ሙላት የተጀመረው። ይሄን የጀመርኩት እንግዲህ በራሴ 50 ሰዓት ሰራለሁ ነው ስራ። እዚህ ሀገር ሙሉ ጊዜ አገልጋይ ሆኜ ነው የኖርኩት። ቤተሰቤን ለማስተዳደር ስል 50 ሰዓት እየሰራው ነው ይሄንን ቸርች ደግሞ ማገለግለው። በዚህ ውጥረት ውስጥ ነው ፉልነስ ኦፍ ክራይስትን ወደ ኦፊሻል ሆነ ቸርች ወደ ማድረግ ሄድ ነው። አገልጋዮችን ሁሉ ሪክሩት አድርገን በዚህ መሃል ነው አንድ ሌሪ ብላክ የሚባል አንድ አሜሪካዊ አለ ከሱ ሰውዬ ጋር የተዋወቅኩት። እሱ ሰውዬ እንዝም ኦንላይን ስፈልግ አገኘውና የሆነ ፎርም አለ ቸርች ፕላንተር ኢንትረስት ፎርም ይላል። ቸርች መመስረት ኢንትረስት ካለ ፎርሙን ሙላ ይልሃል። ሞልቼ ስልክለት እሱ የመለሰልኝ መልስ በጣም ተስፋ የሚያስቆርጥ ነበር። አሃ አንተ ገንዘብ ፍለጋ መጣ ከሆነ ገንዘብ የለም አለኝ። በጣም ዲስሪስፔክትፉል መልስ መለሰልኝ እና ከዛ መለስኩለት እኔም
ምን ብዬ መለስኩለት? እኔ አንተ ያስቀመጥከውን ፎርም ነው የሞላሁት። ገንዘብ ስጠኝ ምናምን የሚል የለውም። ፎርምን ትረስት ማታረክ ከሆነ ቀይረው አልኩት። ሁለተኛ ደረጃ ላይ ደግሞ ገንዘብ እንኳን ብፈልግ ያንተን ገንዘብ አይደለም የምፈልገው፣ እኔ እግዚአብሔር ነው የምፈልገው አልኩት። እግዚአብሔር ለእንደኔ አይነት ሰዎች አሳይን ያደረገው ገንዘብ ካለ ነው የምፈልገው እንጂ እኔ ገንዘብ ያንተን የኪስ ገንዘብ አልፈልግም አልኩት። ከዛ ይህን ሰውዬ ማግኘት አለብኝ አለ። በቃ ምን አይነት ሰው ነው ማግኘት አለብኝ ብሎ ኢሜይል ልኮ ስልክ ደውሎ አሁኑኑ ዛሬ መገናኘት አለብን ለምሳሌ እኔ ስራ አለኝ ነገ ነው የምመጣው አልኩት። ከዚያ በነጋታው ተገናኘን። let me tell you you got me back to the normal አለኝ። በጣም ከእንትን ወጥቼ ነበር፣ ያንን ኢሜይልን ሳነበው ከመስመር ወጥቼ ነበር። አንተ ግን ወደ መስመር መለስከኝ፣ ስለዚህ ከአንተ ጋር መስራት ትልቅ ፍላጎት አድሮብኛል አለ። ኦኬ እኔ የምፈልገው ያንን ነው። እኔ ቸርች ፕላንተር ነኝ፣ እዚህ የሆነ ነገር ብቻዬን ነው የቆምኩት፣ ማንንም አላውቅም። ብቸኝነት ከባድ ነው በጠቅላላ አገልግሎት ውስጥ በተለይ ያውም ሰው ሀገር ሄደ ብቻዬን ነውና፣ ብቻዬን እንዳልሆንኩ ማውቅባቸው ሰዎች እፈልጋለሁ አልኩት። አንተ ቢጤዎች ቢመጡ አብሬ በወር አንድ ቀን እንኳን ምሳ ብበላ ቻሌንጆቼን ባወራ ለእኔ ጥሩ ነው አልኩት። ከዛ በዚህ ነው የተጀመረው። እሱ ወስዶ ከሌሎቹ ጋር አስተዋወቀኝ። እሱ አሁን የሳውዘርን ባፕቲስት ኮንቬንሽን ቸርች ፕላንተር ስትራቴጂስት እና እኔ ዛሬ የምሰራው ነው ያን ይሰራ የነበረው እሱ። እሱ እዛ ውስጥ ወስዶ ከኖርዝ አሜሪካ ሚሽን ቦርድ ጋር አስተዋወቀኝ። ልክ ሲያገኙኝ እነሱ ስናወራ ሲያስተምሩኝ ሲያሰለጥኑኝም የሆነ እያገኙ መጡ። የቤተ ክርስቲያን ተከላ ትንሽም ትውል ልምድ እንዳለኝ ቋንቋውንም ደግሞ በደንብ የመረዳት የማስረዳትም ይሄን ቻንስ ተጠቅመው ነው ወዲያው እነሱ አፈፈርገውኝ ወደ ትምህርት ቤታቸው ላኩኝ። ማሰልጠኛ አላቸው አሰልጣኝ የማድረግ ዝም ብላ አታዘለትልም አሜሪካ ውስጥ። ግን ሰው ሰብስበ መቀጥቀጣት ጀምር ማሰልጣኝ ከሆንክ ሰርቲፋይድ መሆን አለበት። ሰው ሰብስበ በዛ በዲኖሚኔሽን ውስጥ ለማሰልጠን ከፈለክ ወስዶ አስተማሩኝ። በእነሱ ትምህርት ቤት ያላቸው ሞጁል አላቸው እነሱ የሚያስተምሩት ለቸርች ፕላንተር የሚያስተምሯቸው እንትኖች አሏቸው። 12 ቻፕተር ነው ያለው እሱ። እሱን ቀጥቅጠው ነው ያስተማሩኝ ማቴሪያሎቹን። ስታሰለጥን አሁን 3-4 ግሩፕ እንኳን ስታሰለጥን አሰልጥነ ስትጨርስ እንኳን የሆነ ኪስ ገንዘብ ይሰጠዋል፣ ኢንካሬጅ ለማድረግ ማለት ነው። ምክንያቱም ኢንተንስ ስለሆነ ስልጠናው። በዚህ መንገድ ነው ከኖርዝ አሜሪካን ሚሽን ቦርድ ጋር ገብቼ እዛ አብሬያቸው አሁን በአሰልጣኝነት ነው እየሰራሁ። በኖርዝ አሜሪካን ሚሽን ቦርድ በአሰልጣኝነት እንዲሁም ደግሞ ያን ያህል ኦፊሻል ባይሆንም በቸርች ፕላንቲንግ ስትራቴጂስትም ሆኜ ከነሱም ጋር እሰራለሁ። ኖርዝ አሜሪካን ሚሽን ቦርድ በባፕቲስት ስር የተቋቋመ የቤተ ክርስቲያን ተከላ ዲፓርትመንት ነው። በኖርዝ አሜሪካ የትም ሚሽነሪ ምናምን አይደግፉም እነሱ። ኖርዝ አሜሪካ ማለት ካናዳ እና አሜሪካን ሀገር ውስጥ ቤተ ክርስቲያን ተከላ ላይ መሰማራት ከፈለክ በተለይ በባፕቲስት ስር እነሱ ያመጡሃል። ከቻልክ ጣጣቸውን ከቻልክ ማለት ይሄ አሴስመንት ምናምን ይባል 360 ዲስክ አሴስመንት የሚሉት ነገር አለ ኦንላይን የምትሰራው። በጣም 3-4 ወር ይፈጃል እሱን እንኳ ሰርተን ለመጨረስ። በዚያ አሳልፈዋል። ከዚያ በኋላ ኢንተርቪው አለ። ኢንተርቪውን ታልፋለህ። ኢንተርቪው ያደረጉ ሰዎች ተሰብስበው እጃውት ዩናኒመስ ነው። 7-8 ሆኖ ነው ኢንተርቪው የሚያደርጉ። ሰባቱም እጅ ካላወጡ በስተቀር አፕሮቭድ አትሆንም። በዛ ውስጥ አልፈን ነው ፕላንተር ሆነ ተቀባይነት ያግኝተን የምናገለግሉ ብዙዎች አበሾች። ምን አሁን እንዲህ መታዚህ የምትሰጠን ስልጠና ምን ያህል ጥብቅ እንደሆነ በጥልቅ ወደ ታች በደንብ መሰረት ያለው እንደሆነ ከማየት አንጻር ነው የኖርዝ አሜሪካውን የሚያነሳውል የሚሽን ቦርዱን። ምክንያቱም በእነዚህ ሁሉ ፕሮሰሶች ውስጥ አልፎ ነው አንድ ሰው ዛሬ መጥቶ በየቦታው ስልጠናውን እየሰጠን ያለው። ብድግ ብሎ የተተከለ ጉዳይ ውስጥ አይደለም ያለ ነው የሚለው ለማንሳት ነው። እግረ መንገድህን ግን የዚህ የአሜሪካውን የአበሾቹን ልማድ ስታነሳልኝ ጥሩ ትንሽ ብንጫወትበት ብዬ ያነሳሁት ነገር አለ። ምልም ሰው ቋንቋውን ፍለጋ እንኳን ቤተ ክርስቲያን የሚመጣበት ልማድ የተለያየ ነገሮችን ስታነሳልኝ፣ አንተ ከስልጠና መካከል የሰማሁት ለምሳሌ ደቀ መዝሙርነትንና አማኝን ለይተህ የምትናገርበት ነገር አለ እና እሱን ትንሽ ብንነካው ደስ ይለኛል። ምክንያቱም አዲስ አበባ ውስጥም ኢትዮጵያ ውስጥም የምናየው ልማድ ስላለ አንዳንድ ሰዎች ቤተክርስቲያን አካባቢ እናያቸዋለን፣ ግን ደግሞ በሌላ መልክ ደግሞ እናያቸዋለን። እና ደቀ መዝሙር ማን ነው? አማኝስ ደግሞ ማን ነው? እስቲ ትንሽ አጫውተኝ። ይህን በስፋት የማነሳው በምሰጣቸው ስልጠናዎች ውስጥ ነው።
የምሰጠው ስልጠና ባንድ ዙር የሚያበቃ ስላልሆነ መጀመሪያ ፋውንዴሽኑን አስቀምጬ ሄዳለሁ። አሳይመንት ሰጣለሁ። ከዛ ስመለስ ነው በዚያ ላይ ቢልድ ያርኩም ሄደው ማለት ነው። እዲህ በጣም ያመንኩበት የኛንም ቤተክርስቲያን በዚህ መሰረት ስለሆነ ውጤታማ የሆነው ለእያንዳንዱ ሰው ቀናለሁ። ዛም ዚም እንደዛ ቢሆን ነገ ሽልማታችን እናገኛለን ብዬ ስለማምን ምንድነው እዛ ላይ ከመስተምራቸው ነገሮች መካከል በማቴዎስ ወንጌል ምዕራፍ 28 ቁጥር 16 ጀምሮ ነው ማነበው። እስከ 20 ድረስ ጌታ ወደ ጠራቸው ተራራ ሄዱ ሁሉም ይላል እዛ ላይ። እና ብዙ ጊዜ ሳሰለጥን ምንድነው ማለው ጌታ ስብሰባ ነው የጠራቸው ሰዎችን ደቀ መዛሙርቱን በሙሉ። ስለዚህ ይሄንን ስብሰባ እንደዛ ይውትላቸዋለሁ። እዛ ስብሰባ ላይ የተነሱትን አንኳር ነጥቦች ነው ማስተምራቸውላቸዋለሁ። እዛ ስብሰባ ላይ ጌታ ከጠራቸው ስብሰባ ላይ አንኳር ጉዳዮች ተነስተዋል። የመጀመሪያው ምንድነው በአምልኮ ነው። ባዩት ጊዜ ሰገዱለት ይላል። ዛትስ ወርሺፕ። ማንኛውም ነገር የሚጀምረው ከአምልኮ ነው። ያ የአገልጋይ ብትሆን ተካይ ብትሆን የአምልኮ ህይወት መቀዛቀዝ የለበትም። ካልቲቬት አድርገው ባይኔ። ባዩት ጊዜ ሰገዱለት የሚለው ከዛ በኋላ የተጠራጠሩም አሉ ይላል። እዛ ላይ ስታነብ በጣም ነው የሚገርመው። አሁን እዛ ሆኖ የሚጠራጠር ያለ አይመስልም። ምንም ብትሰራ ጥርጥር አይጠፋምና ለዛም ራስን አዘጋጅ ነው። የሚጠራጠር አይጠፋም ነው። በአንተ ጸጋ በአንተ ነገር ማያምን ሰው የለም በምድር ላይ ብለህ አትሞኝ። አሉ በጣም 50-50 ሁሉ ሊሆን ይችላል። 50ው ቢያምንብ 50ው አያምንብህም። እና ሌላው ምንድን ነው የስብከቱ ስራ ማን ነው? ይሄ ሁሉ ተጠናቆ የስብከቱ ስራ እንዲጀመር ጌታ መድረኩን ያዘ ብዬ ነው የማስተምረው። ለዛ ላይ መድረኩን ይዞ ጀመረ። በመጀመሪያ ሲጀምር ምንድን ነው ስልጣን በሰማይም በምድር ለኔ ተሰጠኝ። በቃ ዳት ሴትልስ ኤቭሪቲንግ አይ አም ኢን ቻርጅ ማለቱ ነው። ግድ የለህ፣ ምንም አትፍራ፣ ምንም አትስጋ። እኔ ሁሉ በቁጥጥሬ ስር ነው። በሰማይ ምንም ችግር በሌለበት እዚህ ኪያስ ጣጣ በሞላበት ምድር የማንም አይደለም፣ ስልጣን የኔ ነው። በዚህ ስልጣን ውስጥ ነው የምትላከው ብዬ ነው የምነግረው። በቃ ከዚያ ኤንድ ሪዛልቱ ምንድን ነው ያለው እሱ እንግዲህ ሂዱ አሕዛብን በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ያስተማራችኋቸው ደቀ መዝሙር አድርጓቸው ይላል። ምንድን ነው የመጨረሻ ውጤት? ውጤቱ ምንድን ነው? ደቀ መዝሙር አድርጓቸው ነው። ከዛ ነው የሚጀምረው። ከመጨረሻው ነው ወደዚህ የሚመጣው። ከመጨረሻው ነው ወደ ውጤቱ አልሄድም። ከውጤቱ ተነስቼ ነው የሚሄደው። እዛ ላይ ነው እንግዲህ ደቀ መዝሙር ማለት ምን ማለት ነው? በግሪክ ቋንቋ ማቴቴስ ብለን የምንጠራው ነው። ማቴቴስ ማለት ምን ማለት ነው? እኔ ብዙ ጊዜ ግሪክኛ ቋንቋ ምናምን ያልኩ አላስተምርም፣ ያውቃሉ። እዚህ ላይ ግድ ስለሆነ ነው የማነሳው። ምንድን ነው ማቴቴስ ማለት? በዛን ጊዜ ሮማውያን ማንነታቸውን፣ ባህላቸውን፣ አስተምሮአቸውን ማንኛውንም ነገር በማስተማር ወደ ሌላው ማህበረሰብ የሚያሰርጹበት አሰራር ቦምባርድ ያደርጋሉ። አሁን ሮማውያን አንድ ግብፃዊ ቢያገኙ ቦምባርድ ያደርጉታል። የራሱን ካልቸር፣ የራሱን ቋንቋ፣ የራሱን ባህል፣ ምግቡን እንኳ ሳይቀር ትቶ የሮማውን ይዞ እኔ ከዛሬ ጀምሮ እንዲያውም ሮማዊ ነኝ እንዲህ ሊያደርጉታል በአስተምህሮ ማለት ነው። ኢየሱስ ያንን ነው የተጠቀመው ነው የምላቸው። ቀድሶት ማቴቴስ አድርጓቸው ብሎ ነው የተናገረው። ኦኬ፣ ያንን ነው የነገረን። ሰዎች አሮጌው ማንነታቸውን እስከናካቴው ረስተው በአዲሱ ማንነት የእግዚአብሔርን ሰራዊት እንዲቀላቀሉ ማድረግ ነው ደቀ መዝሙር ማድረግ ማለት። ደቀ መዝሙር ከዳነ ሰው ይለያል ብዬ ነው የማስተምረው። የዳነ ሰው በክርስቶስ የማዳን ጸጋ አምኖ ሊመጣበት ካለው ፍርድ ለማምለጥ በሩጫ ላይ ያለ ነው። ደቀ መዝሙር ግን እንደዚህ አይደለም። የመምህሩን የአዳኙን ትምህርት በሚገባ የተቀበለ ኦኬ፣ ለዚያ ትምህርት የሚኖር በቃልም ሆነ በስራው የክርስቶስ ህጋዊ ተወካይ ነው ብዬ ነው የማስተምረው በዚህ ላይ። ለምንድን ነው ሐዋርያትን ተመልከት። ዴይ ዋን ጌታ ትቷቸው ከሄደ በኋላ የእሱ ወኪሎች ሆነ ነው የቆሙት። ኮምፕሮማይዝ አላረጉም። በተአምር ስለ ራሳቸው በፍርድ ቤት ዲፌንድ አላረጉም። ራሳቸውን ህይወት ለማትረፍ አንድም ነገር አልሰሩም። በቃ አደጋ የፈጠረባቸው እኮ ይሄ ነው። በሰላም ይኖሩ ነበር፣ በሰው እጅ አይሞቱም ነበር። ግን ይሄን ያደረጋሉ ሪፕሬዘንቴሽናቸው ነው። እሱ ሪፕሬዘንት አድርገው ቆሙ። ስለ እርሱ ነው የተናገሩት። ፍርድ ቤት ጳውሎስ ሲቀርብ ስለ ራስ እንድትናገር ተፈቅዷል ሲሉት ምንም አይናገርም ስለ ራሱ። እኔ ምን አረግኩ ነው የሚለው። እኔ በሰላም እናንተን የሽማግሌዎችን የአባቶችን ወግ ለመፈጸም ደብዳቤ አጽፌ በቃ ነገሩን ለማስተካከል ሲሄድ
መንገድ ላይ መጣና ከእንት ላይ ጣልኝ ከፈረስ ላይ ከበቅሎ ላይ ጣልኝ እና ዛሬ እዚህ ቆምኩት ከሱ የተነሳ ነው የሚለው እሱን ጠይቁት እንደማለት ነው የሱ ተወካይ ነኝ እኔ ዝም ማለት አልችልም ባይ ነው ስለዚህ ሪፕሬዘንት ማድረግ ነው ደቀ መዝሙር ማለት ከአማኝ አማኝ ቸርች ይሄዳል እሁድ ኦኬ ስብከት ይሰማል ጌታ ይመስገን ብሎ ከዚያው ተወደ ቤቱ ይሄዳል ምንም አክሽን የለውም ምንም ነገር ቢያይ ሐሳብም አይሰጥም አይሳተፍም ጥግ ይዞ ነው የሚያየው ደቀ መዛሙርት ግን እንደዚህ አይደለም ስለዚህ በዚህ መሰረት ትምርቶቼ ላይ ያሉት ነው ያንሳው በዚህ መሰረት አንድ ዶክተር ደቀ መዝሙር ከሆነ በህክምናው ዓለም የክርስቶስ ተወካይ ነው ብየ ነው ማስተምረው ዶክተር እግዚአብሔር የታመሙትን ሲያክም እንዴት እንደሚያክም ያሳያል ይሄ አያሁን አንዳንድ ዶክተሮች በሽተኛም ሆነ ሄደ ያመናጭቀዋል they don't አንተ ተቸግረ ነው ይሄድከው ያመናጭቀዋል ደቀ መዝሙር የሆነ ዶክተር ግን የክርስቶስን የህክምና ባህሪ ነው የሚያሳየው ዛ የእግዚአብሔርን የህክምና ባህሪ የፈውስ ባህሪ እንዴት አግብሮ አክብሮ ትሪት አድርጎ እግዚአብሔር ወደ ጤና እንደሚመልስ በዚህ ዶክተር በኩል ታያለ አንድ ዳኛ ደቀ መዝሙር ቢሆን በፍትህ ዓለም የክርስቶስ ተወካይ ነው ብየ ነው ማስተምረው ወኪል ነው እዛ ቁጭ ብሎ እግዚአብሔር ያጠፉትን ሲቀጣ እንዴት እንደሚፈርድ ያሳያል ይሄ በጉቦ በመናምን በመናምን አይበከልም ምክንያቱም እዛ ቁጭ ያለው ማንንም ወክሎ ነው ምንም እንኳን ኢትዮጵያ መንግስት ቢቀጥረው የሚወክለው ግን አምላኩን እግዚአብሔር ነው በጽድቅ ነው የሚፈርደው እዛ ቁጭ ብሎ እግዚአብሔር እዚህ ቢቀመጥ ምን ያረጋል ብሎ ነው የሚያስበው ያንን ነው የሚፈጽመው እነዚህን እያፈራን በሄድን ቁጥር ነው የጋቨርንመንት ሲስተምን እንኳን ኢንፊልትሬት የምናረገው እንጂ የቀበሌ ሊቀመንበራችን ክርስቲያን ነው ብለን ስንፎክር ዋጋ የለውም አንዳንድ ጊዜ የቀበሌ ሊቀመንበራችን ክርስቲያን ሆኖ በጉቦ ያስቸግረናል ለምን ደቀ መዝሙር አልሆነም ማንን ለራሱ የሚጠቅመውን ፍለጋ ነው የተቀመጠው እንጂ የእግዚአብሔርን ሐሳብ ለማስፈጸም ህዝቡን በቀና ለማስተዳደር አልተቀመጠም ስለዚህ የምንሰራው ደቀ መዝሙርን ለተላይ ከሆነ ኢትዮጵያን ወደ ትልቅ ደረጃ ለነወስዳት እንችላለን ባይነኝ የኔን ሳብጀክት ነው ኢምፕሊመንት ማድረግ ያዚ የቀበሌውን ጉዳይ ስታነሳልኝ ትንሽ ፈገግ ብለን እንሂድ ብዬ ነውና አንድ ጊዜ አንድ ስላላስፈቀድኩኝ ስማቸው አላነሳ የመጽሐፍ ቅዱስ አስተማሪ ናቸው ስመጥርና አንድ ጊዜ በመልክታቸው መካከለ አንድ ነገር ነገሩን አንድ ሰው ጉዳይ ይግር ጣለውና ወደ አንድ የመንግስት መስሪያ ቤት ሄደ አለ የሆነ የግብር ምናምን አይነት ጉዳይ እና ገና ሲገባ እዛ ተሽከርካሪውን በር ላይ ተቀመጠው ሰውዬ ሲያየው ያቀዋል አለ ስለዚህ ኮምቦሩ ብድግ ብሎ እንዴ ወንድም ገለ ምን ግር ጣለ እንዴ እና ሰላም ነው ወይ ብሎ በደብ ሲቀበለው ያ ሰው ተደሰተ አለ የሚያውቀው ሰው እዛ መንግስት መስሪያ ቤት ስላገኘ አለ እና ምን ግር ጣለ አለው አዩ እንዲ ተገምቶ በዛብኝና እንደው አቤት ልበል ብዬ ነው የመጣሁት አለውና እንዴ ጌታ ይመስገን አለው አረ እግዚአብሔር ያስተካክላል ምን ችግር አለ ቁጭ በል አለውና ተቀበለና ያንን ጉዳይ ላይታችን ወደብ ሄዶ አስጨረሰና ወንድም ገሌ ጌታ ነገሩን አሳክቶታል አለው እና በቃ እንደዚህ እንድትከፍል ቅናሽ ተደርጓል ነገሩን አይተውልሃል በበጓል አለ ተደሰታል እና እግዚአብሔር ይስጥልኝ አመስግነው ልክ ሊወጣ ሲል እዛ እንትን ቁጥር ላይ ያለው ልጅ ዝም ብለህ 10 ሺህ ጣል አርገለት ሂድ አለዋለ እና እኛ አስተማሪ ምን ይላሉ ከረባት ያሰረ የጌታ ይመስገን ሙሰኛ ነው አሉ አሁን የደቀ መዝሙርነትንና የአማኝን ነገር ስታነሳ ወደ ልቤ ስለመጣ ነው ይሄንን እንደው እንደ ስቀንበት እንድናልፍ ትንሽ አነሳውልህ ያው ቁም ነገር አለበት ብዙ ልን መስራት አለብን የሚለውን የሚያሳይ ይመስለኛል አንተ አገልግሎትህን ስከታ ተል ከዚህ ቆጣ ትንሽ 15 አመት ያክል ነው ገና ግን በዚህ ጊዜ ውስጥ አሜሪካ ነገር አራት ያክል ቤተክርስቲያኖች ለመትከል ይችላል የተከልካቸውንም ቤተክርስቲያን ምል ይሄ ራሳቸው ነው ይቻሉ አጥቢያ ቤተክርስቲያኖች ናቸው የተተከሉት ድጋፍ ካንተ በሚያስፈልግ ሰዓት ይደረግላቸዋል እንጂ በአንተ ስር ያልሆኑ ራሳቸው ነው ይቻሉ ለዛም ይመስለኛል እድገቱም ቁጥሩም የመጣውና እንዲህ አይነት ነገሮችን መከተል ብንችል እኛም እዚህ ከተማችን ላይ በተለይ አዲስ አበባ ላይ ያው ቁጥሩ ቀድም ቤቱ ብዙ ነው ብለናል ያማኙ ቁጥር ግን እንደምንጠብቀው አይመስለኝም ጥናቶች የሚያሳዩትና ካንተ ልብድ እንድንወስድ ነው ይሄንን ጥያቄ የምጠይቀ እንዴት ነው ይሄንን ነገር ማሳካት ይቻላል እስቲ እሱን አንሳ መጽሐፍ ቅዱስን ስታነብ የሚመጣ ነገር ነው አትል መልሱ በጣም ቀላል መጽሐፍ ቅዱስን ስታነብ መንገድ ያሳያል እግዚአብሔር ቃል ይነግራሃል መንፈሱ አለ መረዳት ይሰጣል ጌታና
ምንድን ነው አሁን እኔ አሁን ለምሳሌ የክርስቶስ ሙላት ቤተ ክርስቲያን ሲመሰረት በባፕቲስቶች ብዙ እገዛ አድርገዋል ለኛ ቦታ በመፈለግ አንድ ነገሮች በማድረግና ራሳችን ስላልቻልን ዛሬ ያገዙን አይደለም እነሱ ራሳችን እንችለናል ግን አንድም ቀን የባፕቲስት የሚል ነገር ጨምሩበት ስማችሁ ላይ አላሉን በጉዳያችን ውስጥ አልቃ ገብተው አንድም ቀን ምንም ጠይቅ ምንን እንዲያደርግን እንዳለን እንኳን አያውቁም ቸርቹ ተመሰረተ በቃ ግን ስልጣና ይሰጣሉ እነሱ ኢንተንስ የሆነ ስልጣና ይሰጣሉ ይሄን ጠብቀ ሂድ that's it ይላሉ ልክ ይሄን ካየው በኋላ እኔ በእኛ ቤተ ክርስቲያኖች ሊደርሺፕ በእኛ ቤተ ክርስቲያን ውስጥ ሊደርሺፕ ፓይፕላይን የሚባል ነገር አረጋለሁ ሰው ሮብሮብ የመጣው አስተምራለሁ ማታ ሰዎች ሁሉ መጥተው ይማራሉ ማስተምረው ስለ ቤተ ክርስቲያን ተከላ ስለ አመራር ስለ ብዙ ነገሮች ነው ማስተምረውና ከዛ ውስጥ አውትስታንዲንግ የሆኑ ሰዎች ይወጣሉ እግዚአብሔር የጠራቸው ሸክሙ ያላቸው ሰዎች ይመጣሉ እነሱን ደግሞ ኤክሰፕሽናል ዴቨሎፕመንት ውስጥ ይገባሉ ዴቨሎፕ እናረጋቸዋለን ከዚያ በኋላ ኦርዲኔሽን የሚባል ነገር እናረጋለን ይሄ ሹመት እሱን ሌላ ጊዜ ባወራ ይሻላል ስለ ሹመት ፕሮሰሱ ግን አሁን ይሄን ነገር ልናገር ሹመት ካረግንላቸው በኋላ ኢንተርቪው አረጋቸዋለን ለብቻ እንዴት ነው አንተ እግዚአብሔርን ለማገልገል በልብህ የተቀመጠ ነገር አለ ወይ እኔም ፈልገው መልስ ምንድነው አዎ ምትለዋን ነገር ነው አዎ ካለ ሰውየው ይሄን ሁሉ ተምሮ አዎ ካለ በቃ የሆነ ጥሪ ያለው የሰው የሆነ ጥርቶታል ሌላውን ነገር ምን መስራት እንዳለበት ነው ዳይሬክት አረጋዋለሁ ችግር የለም የምንፈልገው ፓሽኑ ነው እግዚአብሔር ፓሽን ካልሰጠ ምን መስራት አችልም ይደክማል ጉልበት በጣም ትንሽ ትሄድና እኔ ሰለቸኝ ትላለህ ነው ቢቀር ግን ጌታ አዎ ጌታ ግን በውስጥ ፓሽን ካስቀመጠ ስጋ ቢደክም እንኳን ፓሽኑ ስለማይደክም ትቀጥላለህ ሰውን የሚያንቀሳቅሰው ቁዚ ያለው ሞተር ነው ኢንጂን ነው ውስጥ ያለው ማለት እንጂ ምትበላው ምግብ ይሄ ጥንቻ አይደለም ሰው ሞራሉ ይሄ ፓሽኑ ዴድ ከሆነ በተአምር ምንም ማንቀሳቀስ አይችልም የፈለገው እውቀት ቢኖረው ስራ መስራት አይችልም እና እሱን ነገር ነው ማየው እሱን ካየው በኋላ ወደኛ ኔትወርክ አመጣዋለሁ ማለት ነው ኔትወርካችን ይሄ ኖርዝ አሜሪካ ሚሽን ቦርድ እዚያን ፕሮሰስ ሄዶ እንዲጋፈጥ አረጋለሁ ያንን ተጋፍጦ ያለፈ ራሱ አንድ ምሳሌ ነው በቃ ችሏል ልክ በዚህ ካለፈ በኋላ ምንድነው አንድ አመት አፕረንቲስሺፕ የሚባል አለ በልምምድ ላይ ያለ የቤተክርስቲያን ተካይ ማለት ነው አፕረንቲስሺፕ ፕሮግራም ውስጥ አስገባዋለሁ እኔ ቸርች እንዴት እንደምመራ እንዴት ፕሮግራሞችን እንደማወጣ እንዴት አገልጋዮችን እንደማምን ነገር ሁሉ በደንብ አሳትፈዋለሁ ያያል መድረክ ደግሞ በደንብ ይሰጣዋል ይሰብካል እኛ ቸርች ውስጥ ማለት ነው ከሰበከ በኋላ አንድ አመቱን ሲያበቃ ልክ ወደ ቤተ ክርስቲያን በዚህ በአንድ አመት ጊዜ ውስጥ እንግዲህ በተመደበበት ቦታ ባለው ቦታ ወይ ፍላጎቱ ይኖራል ወይ እኛን ልከዋለን እዛ ግሩፕ ይሰበስባል ትንሽ ሰዎች ከኛም ቸርች አብረው ይሄዳሉ ግሩፕ ይጀምርና ምስክርነት ይወጣሉ ምን ያረጋሉ ግሩፑን እየገነባ ይሄዳል አሁን ከነሱ መካከል እኔስ ከመለስ ያጣደፈኝ ያለ አንድ ፓስተር አለ ቤተ ክርስቲያን ተክሎ ጥምቀት ለማረክ ወደ 8 ነው ምናምን ሰዎች ለማጥመቅ ተዘጋጅቶ እየተበቀኝ ነው ያለው ምክንያቱም የጥምቀቱን ቦታ ማስፈቅደው ነው እኔ እሱ ማስገባት አይችልም ምክንያቱም እኛ ያለንበት ቸርች ነው የሚያጠምቀው እሱ ያለበት ማጥመቂያ የላቸው ማጥመቂያውና በሪኩዌስት አስገብቼ አስፈቅጄ ውሃው ምናምን ተዘጋጅቶ ይዛለታ መጥቶ ያጠምቃል አሁን ለኔ ትልቅ ኤክሳይትመንት ነው ይሄ ያ ቸርች በእኛ ቁጥጥር ስር አይደለም ያለው ራሱን ችሎ ወጥቷል ግን እኛን እርዳታ እየፈለገ ነው ይሄው እንትን ያደረገ መጠመቂያ ቦታ እየፈለገ ምንድነው አንድን ሰው ቸርች ፕላንት ካደረገ በኋላ አፕረንቲስሺፑን ይሄ የልምምድ ጊዜውን የተለያዩ ነገር አሁን እዚህ ላይ ጻፍናቸው ብዙ ነገሮች አሉ አገጣጥ ሚል ተዘጋጅ የወንጌል ማህበርተኞችን አፍራ የሚያግዙ ፈንድ ሬይዝ አድርግ ዝም ብለህ ምን ከማሰቃየት አስቀድመ ለዚህ ልብ ያላቸው ባለ ሀብቶች አሉ ቸርቾች አሉ እነዚህ ስፒሪቹዋል ኦርጋኒዜሽኖችን እንትንን ጽፈ ስጣቸው ገንዘብ ሬይዝ ታርገው አንድ ጊዜ የሚሰጡ አሉ በየወሩ የሚሰጡ አሉ እሱን አሰባስበት አስቀምጣለ ላንተም ደሞዝ ለቤተክርስቲያንም አንዳንድ ጉዳዮች አሰጋይታል አንድ አመት እስከ አንድ አመት ደሞ ከህዝቡ የምትሰበስበው ነገር ይጠራቀምና በሚቀጥለው በሱን ኦቨርቴክም ታረገው እንደዚህ አይነት ስትራቴጂው ወጥቷል የዚህን አመት እንረዳሃለኛ እኛ ሰውን ሰፖርት እናደርገው ለአራት አመት ነው ለአራት አመት ግማሽ ደሞዙን እንከፍላለን ግማሹን ግን መጀመሪያ ባይቮኬሽናል ስራ እየሰራ ሙላ ግማሹን
በሁለተኛ አመት ደግሞ ግማሹን ደግሞ ዘምን አድርግ ከምትሰበስበው መባ እየሞላ ሂድ እኛ ግማሹን ነው ምንከፍል ግማሹን ከቸርች ነፍዞ እንዳይተኛ ነው ምንፈልግ ደሞዜን ያገኘው ነው እናባቱ ብሎ እንዳይተኛ ነቃ ብሎ ስራውን እንዲሰራ ነፍዞ ከዛ ይሄድ ይሄድና መጨረሻ ላይ የኛ ኮምፕሊትሊ ሲወጣ ቸርቹ ሙሉ በሙሉ ኦቨርቴክ ታረጋለች አሁን እነዚህ ሙሉ በሙሉ ከኛ ድጋፍ አልወጡም ኢንዲጂነስ ቢሆኑም ማለት ነው ስለዚህ ምንድነው አሁን እኛ ክርስቶስ ሙላት ቤተክርስቲያን ነው የሚባለው ከኛ ቸርች ነው የተላከው ብዙ ገዛ የሚያገኙት አሁን ይሄ የሚያጠምቀው ሰውዬ አዲስ ልደት ነው ነው አዲስ ህይወት የኢትዮጵያውያን ቤተክርስቲያን ብሎ ነው የጀመረው እኔ ነግራቸዋለሁ በፈለከው ስም ጀምር ብትፈልግ የኛን ስም ተጠቀም ከፈለከ ደግሞ የራስን ጀምር እኛ ምን ፈልገው የመንግስቱ መስፋት ነው እንጂ የኛን ቴሪቶሪ መስፋት አይደለም ቴክኒካሊ የኛ ነው እኮ ያ ስሙን ቢቀይርም ትክክል ገብቷል አይደለም የማንም ከኛ ጋር ምንድነው የማይቃወምን ሁሉ ግዜ ከኛ ጋር ነው ይላል ጌታ ኢየሱስ ራሱ ሲናገር የማይቃወምን ሁሉ ግዜ ከኛ ጋር ነው እኛ ምን ሰራውን የሚሰራ ምንድነው ኪንግደም ሜንታሊቲ የሚባለው ይሄን የመንግስታው ያስተሳሰብ ሲኖርህ በጣም የሎካ ከሎካል ተወጣለ ከግልኝነት ተወጣለ በኔ ቁጥጥር ስር በኔ ዙሪያ ብቻ ነገሌ በኔ ስር መሆን አለባቸው ምን ሰራሉ ከኔ ስር ከጌታ ስር ከሆነ በቂ ነው አሜን እኔ በምን አቅሜ ነው የነሉ ከኔ ስር ስራ ያበዙብኛል እንጂ ምንም አይጠቅሙኝም እኔ አሁን በኔ ስር ይሆኑ ብለው አስተዳደሩ አመራሩ ናላይን ነው የሚያዞረው አሁን ግን ትልቅ ራፍት ነው ያለኝ ራሳቸውን ይችሉ ችግር አጋጥሟቸው ፍሳሃናና በዚህ በኩል ፉልነስ ኦፍ ክራይስት እንድታግዘን እንፈልጋለን ካሉ ኦኬ ሄደን እናግዛለን እንጂ እንዴት እንዲያረጋችሁ ለምን በዚህ ወጣችሁ በጀታችሁ ምናምን አንላቸው ጌታ ጋር ተጋሪውን ነው በቃ እና ይሄ ኪንግደም ለማልቲፕሊኬሽንም የሚጠቅመው ይሄ ነው ሰዎች ከራ የኔ ነው ብሎ ሲይዙስ ነው የሚሰሩት የኔ ነው ብሎ ካልያዘ ሰውየው ላቢ ነው ወይ ለፍሳ ነው የሚሰራው ብሎ ሐሳብ በተለይ በእኛ ማህበረሰብ ማል ከባድ ነው ይሄ ሐሳብ ካለው ከሚሰራው ይልቅ የሚያጠፋው ይበዛል ስለዚህ የኔ ነው ተጠያቂነቱም የኔ ነው ጣጣውም የኔ ነው ምስጋናውም የኔ ነው ብሎ ካሰበ ግን ጥሩ ይሰራል እንደምንም አድርጎ እንደምንም ልቅም አድርጎ ይሰራዋል ስለዚህ ያንን ማድረግ በቤተክርስቲያን ተከላይ መጻፍ ቅዱስ ታሪክ ውስጥ ምን መለከት አንድ ሴንትራል የሆነ ኦፊስ ኖሯቸው ያን ሁሉ የሚያስተዳድር አይተናናቅም የዶክትሪን ችግሮች ሲፈጠሩ የኢየሩሳሌም ጉባኤ ባይኒቂያ ጉባኤ ጠርተው ራሳቸው በህብረት አንድ ውሳኔ ያስተላልፋሉ እንጂ አንድ ቢሾፕ ኖሯቸው ኢየሩሳሌም ቁጭ ብሎ ያንን ሁሉ ቸርች ሲያናውጥ የነበረ ሰው አልነበረም መጽሐፍ ቅዱሳችን ላይና ይሄንን ለመተግበር ነው እኔ ጥራት ማለት ጥራት የሚደረገው በጣም ቆንጆ ነገር ነው ምክንያቱም ካገኘ ሁሉም ድምስል ጠናም ይመስለኛል እኛ አንዳንድ ጊዜ እዚ ለምሳሌ አዲስ አበባ አካባቢ ተቀመጠና በሁሉም ክልሎች አካባቢ ወይም እናም አጥቢያዎች ይኖርዋል ግን ልትመረው ከምትችለው አቅም በላይ የሆነ የደቀ መዝሙር ቁጥሩም የሚቀንስበት ሁኔታ ይኖር ይከሰታል እዚህ አካባቢ ከምንመለከተውና ነገር ግን አጥቢያዎች ራሳቸውን ችለው በቂ መጋቢ ያገኙ ራሳቸውን ነጻ ያወጡ ቢወጡ የቁጥሩም የመጨመር ውጤትም ይኖራል ብላስተልኛል የቤተክርስቲያን ተከላና አርከኖች በጣም ቆንጆ መጽሐፍ ነው በነጻ ነው እየተሰጠ ያለው ስልጣናዎች በመዝወርበት ቦታ ሁሉ ምልክ ከፍተኛ ዋጋ የወጣበት ነው ግን በነጻ ነው የሚሰጠው እዛ ላይ ከ10 በላይ ስትራቴጂዎች ተቀምጠዋል በጣም እኔ ያስገረመኝ ነገር ለምሳሌ ዝክ 8ኛ ጋር ሲደርስ ነው ትከል የሚለው ከመትከል በፊት 7 ያክል በጣም አስፈላጊ የሆኑ ስትራቴጂዎችን ያነሳል ከዛ መካከል ብናነሳው ጥሩ ብያነሳው ታንዱ በተለይ ይሄ አጋር መጋቢ ያስፈልጋል ብሎ የሚያስቀምጠው ነገር አለ ምክንያቱም ባቅራቢያ ክፍተትም አንተም በቀደም በልምድህ አንስተዋል ክፍተት አለ ብዙ ጉዳይ ስላለ ዞር ብለህ መታማክረው አጋር መጋቢ የማስፈልግ ነገር እና እሱን ትንሽ እንድታነሳልኝ ብዬ ነው እንዳልከው የቤተ ክርስቲያን ተከላ እርከኖች ይላል ይሄ መጽሐፍ ከህትመቱ ሊጀምር ብዬ ነው ይሄ መጽሐፍ የጻፈው ክሊንት ክሊፍተን የሚባል ወዳጃችን ነው እኔን ኖርዝ አሜሪካ ውስጥ ብዙ ያሳተፈኝ ያስገባኝ ጥሩ ልብ ያለው በጣም በጣም የሚያስገርም እግዚአብሔር ያስነሳው ሰው ነው እንዳለመታደል ሆኖ ከአንድ አመት በፊት በአውሮፕላን አደጋ ነው መከስከስ ነው ህይወቱ ያለፈው እና ሳይሞት በፊት ነው ትርጉሙን የጀመረው እኔ ፑሽ ያረጋው ነበር በጣም ምክንያቱም የኛ ሰዎች ብዙ የእንግሊዝኛ ቋንቋ ክህሎታቸው አነስተኛ ስለሆነ ደሞ መጻፎ የተጻፈው ለአሜሪካ ቤተክርስቲያን ተካይ ስለሆነ
ኮንቴክስቹዋላይዝ በማድረግ ስራ ይሰርቻለሁ። እነዚህ መጻፍ የተረጎሙት ሌሎች ቢሆኑም ግን አውዱን በመቀየር ለኛ እንደሚሆን በማይቻል ጥረት አድርጌያለሁ። ሙሉ በሙሉ ባይሆንም ማለት ነው ተተርጉሞ የመጣው በዛ ሰው ጻፊነት ነው። እሱ በጣም ድንቅ ሰው ነበር። ስለዚህ እንግዲህ ሌላ ጊዜ እንደው ትንሽ እንደው ብዙም ባይሆን ብትነካው ደስ ከሚለኝም ነገር አለ ካንሳው አይቀር በተለይ ስለ ክሊንት ስለ ጻፊው ስለ ክሊንትና ኢትዮጵያውያን ብዙ እና ኤርትራውያን ቤተክርስቲያን ብዙ ያገለግል እንደነበር ሰምቻለሁ። እንደው ትንሽ ባጭሩ በጣም በጣም ብዙ እስከዛሬ ድረስ በዲኤምቪ ማለት ዲሲ፣ ሜሪላንድ፣ ቨርጂኒያ ውስጥ የተተከሉ ከ20 የማያንሱ የኢትዮጵያውያን እና ኤርትራውያን ቤተክርስቲያኖች አሉ። እነሱ ለመተከላቸው ምክንያት የሆነው ይሄ ሰው ነው። እየመጣ በየጉባኤያችን ይሰብካል፣ በእንግሊዝኛ ይሰብካል፣ በአማርኛ ተረጉምለታለን። የኢትዮጵያውያን ቤተክርስቲያን ተካዮች እየሰበሰበ አብሮን ምሳ ይበላል። ለሽርሽር ይዞን ይወጣል። በዚህ ጉዳይ ያሰለጠናናል፣ ያስተምረናል፣ በጣም ያደፋፍረናል። እባካችሁን እባካችሁን ስለ እግዚአብሔር ብላችሁ ማህበረሰባችሁን በወንጌል ድረሱ ይለናል፣ ይለምነናል ስለ ማህበረሰባችን። እኔ ቋንቋችሁን ብችል ኖሮ ተኝቼ አላድርም ነበር። በጣም እድለኞች ናችሁ። እናንተ ደግሞ በጣም ኦርጋኒክ ፕላንተሮች ናችሁ፣ ሰራተኞች ናችሁ። እንዴት ሰው ኢንካሬጅ እንደመኔን በጣም በግብለት ግሬ እንድቆም ያደረገኝ ሰው ነውና እሱ ሰው የማጣታችን ትልቅ ክፍተት ነው። ኤኒዌይስ ሌሎች ደግሞ እሱ ያፈራቸው ብዙዎች ስላሉ ከነሱ ጋር አሁንም ሌላ ማርክ የሚባል ማቲው ግሪጎሪ የሚባሉ እነዚህ እኔን ከኔ እንደ ጓደኞቼ ሆነው በጣም በጣም ኢንካሬጅ የሚያደርጉኝ ለህዝባችን ጥሩ አገልጋዮች እንድንሆን ሚስቶቻችንን እየጠሩ ለምሳ በህብረት ምሳ ብሉ ይሏቸዋል፣ ጸልዩ ይሏቸዋል፣ ብዙ ስጦታ ይልኩላቸዋል። በጣም የኛን ህይወት ለመደገፍ የሚሰሩ ናቸው። ክሊንት ማለት የቸርች ፕላንቲንግ ወርክሾፕ ነው ራሱ ይባላል። በጣም በጣም እድሜው ገና በ42 ዓመቱ ነው የሞተው፣ ወጣት ነው በጣም። እና እድሜው በዚህ እድሜው የሆነች ሴት ወዶ ጌታን አያውቅም፣ ያን ሴት ወዶ ይከታተላት ሁሌ በምትሄድበት ቦታ ይላል። እሷ ደግሞ ቸርች ሄደች አንድ ቀን እና እሷን ላሳድድ ሄጄ ጌታን ተከትዬ ቀረሁ ይላል። እዚህ ላይም ጽፏልና ከእሷ የባሰ የሚወደድ አገኘውና እዛው ቀረው። እሷንም ዞር ብዬም ከዛ በኋላ አላየዋትም ማለት እና እሱ ሰውዬ ነው ይሄ መጽሐፍ የጻፈው ቸርች ፕላንቲንግ ትሬሽሆልድ ይላል። ከዚያ ላይ ነው የምናስተምረው። ያስተምራለሁ ነጮችንም አብሾችንም ምናምን ተቀላቅለው ስናስተምር ማለት ነው። እሱ ግን ወደ አማርኛ መተርጎም አለበት የሚል ሸክም ነው በልቤ የመጣው። ይህን መጽሐፍ ለማስተርጎም በጣም ብዙ ዋጋ አስከፍሎኛል በግል ማለት ነው። በጣም ብዙ ዋጋ አስከፍሎኛል። ተርጓሚው ጋሽ ሰለሞን ፓስተር ሰለሞን ጥላውን ነበር። እሱ ጥሩ አድርጎ ተርጉሞታል። ከዚያ የመጨረሻዎቹን አባሪ የሚባሉትን ጋሽ ሚናስ ብሮክ ነው የተረጎመው። እነዚህን ሁሉ በቃ በግልም በተናጥልም በጣም ጨቅጭቄያቸዋለሁ ቶሎ እንዲያደርሱልን። ይሄ አርትኦቱን ስራ የሰራው ሽመልስ የሚባል ወንድም ነው። ከዛ ደግሞ ፔጁን እንደዚህ ያቀናብረው ሌአውቱን የሰራልን ደግሞ ግርማቸው የሚባሉ ወንድም ነው። እነዚህ በጣም ጌታ ይባርካቸው። በጣም አመሰግናለሁ እነዚህን ሁሉ። እዚህ ላይ እንግዲህ ያነሳኸው ይሄ አጋር መጋቢ ጉዳይ ካልቸራችን በጣም ይለያያል። የነጮች እና የኛ ካልቸር በጣም በከፍተኛ ደረጃ ይለያያል። እኔ ብዙ የነጮች ቸርች አገልግያለሁ፣ የዞርኩ ሰብኬያለሁ፣ በብዙ ነገሮቻቸው ውስጥ ተሳትፌያለሁ እዛ። ነገር ግን በግሩፕ የሚያምኑ ሰዎች ናቸው፣ አብረው ነው የሚሰሩት። እንዲያውም አንድ ጊዜ አንድ መጽሐፍ አንብቤ ነበር ሊዲንግ ፍሮም ዘ ሰከንድ ቼር የሚል። ሊዲንግ ፍሮም ዘ ሰከንድ ቼር ማለት ሁለተኛው ሰውዬ የለም ቫይስ ምንድን ነው ኤግዚክቲቭ ፓስተሩ ከዛ ሆነ መምራት የሚል ጽሁፍ ጽፈዋል። ፓስተሩን እንዴት አድርገ እንደምታግዝ ነው ግን የሚጽፈው። ፓስተሩን በምታግዝበት ጊዜ ቸርቹን እየመራህ እንደሆነ ማወቅ አለብህ ነው የሚሉት። ፓስተሩም ዋናው ፓስተሩም ደግሞ አጠገቡ ለተቀመጡትም ክፍት ነው ልቡ። ኦፒኒየን ይጠይቃል። ብቻውን እንደፈለገ ዲክቴት አያደርግም። አጋር መጋቢ ሳይኖርህ ብቻህን ታጠፋ አጥፋ አታጥፋ በርትተቆም ድከም ማን ያውቃል ማን ያያል። አጋር መጋቢ ግን ይህንን ሁሉ ክፍተት ይሸፍንልሃል የሚል ነው። አጋር መጋቢን በነ በርናባስ በነ ሲላስ በነ ጢሞቴዎስ አንጻር ነው አንስተን የምናወራው። እነዚህ ሰዎች በጳውሎስ ህይወት ውስጥ በጣም ከፍተኛ አስተዋጽኦ ነበራቸው። እንዲያውም አንድ ጊዜ ጳውሎስ ምን አለ፣ ወደ መቄዶንያ በሄድኩ ጊዜ ለወንጌል በር ብዙ በር ቢከፈትልኝም እንኳን ወንድሜን ቲቶን ስላላገኘሁት ከዛ ትቼ ተመለስኩ ይላል። ቲቶ በእድሜውም በኤክስፒሪየንሱም ትንሽ ነው፣ ግን ምን ያህል በጳውሎስ ህይወት ውስጥ ቦታ እንዳለው
የሚያሳዩ ይሄ ንግግሩ ነው። አጋር መጋቢዎችን ስለመምረጥ አሁን ለምሳሌ እሱ ክሊንት ራሱ አንድ ምሳሌ ተጠቅሟል። አንድ ኔት የሚባል ሰውዬ በአይቲ ከፍተኛ ደረጃ ላይ ያለ ሰው ነው። ሃይ ስኩል ግን አብረው ተምሯል ከዚህ ልጅ ጋር። በጌታ እንደሆነ ያውቃል። ፍሎሪዳ ውስጥ በአይቲ ስራ ይሰራ የነበረውን ሰውዬ መተ ከኔ ጋር ቤተክርስቲያን እንድትጀምር የሚል ግብዣ ያቀርብለታል። እና ይሄ ኔት መጣ ከክሊንት ጋር ተገናኝቶ አወሩ። መጨረሻ ላይ ምን ሆነ መሰለ? እንደዚህ አይነት አስተዛዝብ ስለሌለን ነው እኛ አበሾች። ምንድን ነው ያለው መሰለ? ሄዶ ስራውን ሪዛይን አድርጎ የአይቲ ስንት ብር የሚያ አይቲ ውጭ አይቲ እና ሎየር መሆን አሜሪካ ውስጥ በጣም በቃ የለም የትየለሌ ነው ያለ ገንዘብ። ያንን ሪዛይን አድርጎ መጥቶ ከክሊንት ጋር አጋር መጋቢ ሆኖ ቸርች ለመጀመር መጥቶ የት ተቀጥሮ ቢሰራ ማን ምንም ደሞዝ የለውማ። ፒዛ ቤት ፒዛ አመላላሽ ሆኖ ተቀጥሮ ፒዛ ያመላለሰ አጋር መጋቢነቱን ስራ ይሰራል። ዛሬ ቸርች ሊደር ነው እሱ ቸርች ፕላንት አድርጎ። እንደዚህ አይነት ዲሲዥን አለን እኛ? I don't think so. እኛ የለንም። በጣም ሁልጊዜ ከስለ አገልግሎት ሲነሳ ገንዘብ ጋር ስለምናያይዘው በጣም አቅመ ቢስ ነው የሚያደርገን። እነዚህ ግን ምን ያህል ውሳኔ እንደሚወስኑ አስብ። አጋር መጋቢ ለመሆን ነው እኮ የሚመጣው፣ ዋና እኮ ለመሆን አይደለም። አጋር መጋቢ ለመሆን ይሄንን ሰውዬ ሲሰብክ ቁጭ ብሎ ይሰማዋል። አይዛ ጋር እንደዚህ ቢሆን ኖሮ ይለዋል። አመራሩ ላይ ኮመንት ያደርጋል። በጣም ሼፕ ያደርጋል። እዚህ ላይ ተጻፈው አጋር መጋቢ በጣም ሼፕ ያደርጋል። በጣም ኢንካሬጅ ያደርጋል። ብቻህን አትጀምር እሱን ሳታገኝ ነው የሚለው። ብቻህን ጣላት ይጫወትብሃል ነው የሚለው። በጣም አታክ ያደርጋል። ብቻህን ብቻችን መሆን የስኬት ሁሉ ቁንጮ ይመስለናል ብዙ ጊዜ። ግን በአብዛኛው ብቻቸውን የቆሙ ሰዎች በዝሙት የሚወድቁት፣ በገንዘብ ስህተት ውስጥ የሚገቡት፣ በብዙ ነገር ትዳራቸውን የሚያጡት ለምንድን ነው? No one to speak into their life. ህይወታቸው ውስጥ የሚናገር ሰው የላቸውም። ስለዚህ ልባችንን ከፍተን ህይወታችን ላይ የሚናገር ሰው ካለን አንንኮታኮትም፣ ብንወድቅ እንኳን እንነሳለን የሚል እንደምታ ስላሉ። ቤተክርስቲያን ተካላ ደግሞ ከፍተኛ ጦርነት ያለበት ነው። ለምን ብቻህን ትዋጋለህ? አጋር መጋቢ ካለ ከእሱ ጋር ትዋጋለህ። ብቻህን አትሁን ለማለት ነው። አጋር መጋቢ በጣም ምልቅ ቆንጆ ቆንጆ ስትራቴጂዎች አሉበት። የተወሰኑትን ለመመልከት ሞክሬያለሁ። ማረጋገጥ እንደሚያስፈልግ ከቤተክርስቲያን ከጥሪ ከብዙ አንግል ሌሎቹ ዝግጅነቱን የሚያስፈልጉ ጉዳዮች የዚህ የዶክመንቴሽን የምንለው ጽሑፎ የማስቀመጥ ጉዳዮችን ሁሉ በደንብ ሚዳስስ መጽሐፍ ነው። እኔ አንዳንድ ወዳጆቼ ቀደም ብለው አግኝተውት ቢሆን ኖሮ አሁን ከአገልግሎት ዞር ያሉ ወይም የተከሉትን አጥቢያ የዘጉ ወዳጆቻችን ብዙ ይጠቀሙበት ነበር ብዬ ተስፋ አረጋለሁ። ቀደም ብለው አሁንም እያገለገሉም ቢሆን በእንደዚህ እየተንገዳገዱ ያሉ ወዳጆቻችንም ቢሆኑ ቢያገኙት ምናልባት ብዙ ይጠቀሙበታል ብዬ አስባለሁ። ወደ አንተ ትንሽ ጠጋልበልና አንዳንድ ጉዳዮች ደግሞ ተመልሰን ወደ ተከላው እንመለሳለን። አንድ ወቅት ላይ ልጅህ ዝነኛ ነበረች ሚዲያ አካባቢና እሱን ማነሳለ ቀጥዬ ከማነሳው በተለይ ከሁለተኛው ትውልድ አገልግሎት አንጻር እንድንጫወት ነው። እና አንድ ወቅት የተለቀቀ ዜና ላይ ናሳ ውስጥ ብቸኛ ጥቁር ብቸኛ ሴት ሆና የተሳተፈችበት ስራ ነበርና አሁን ናሳ ውስጥ በጣም ከፍተኛ ፖዚሽን ያላት ልጅ ናት። ልጅ ያሳደግከው እና እግዚአብሔርም ረድቷል በዚህ ዙሪያ ላይ እና ትንሽ እስቲ ስለ እሷ አጫውተኝ። አንዳንድ ጊዜ የህይወት ልምዶችን መካፈል ጥሩ ነው። እኔ ቤተሰብ በጣም እወዳለሁ። ቤተሰብን በጣም እወዳለሁ፣ አከብራለሁ። ለቤተሰብ ያለኝ አመለካከት በጣም ጥልቅ ነው እና መጀመሪያ የጠራኝ ጌታ ለነሱ ነው ብዬ የማምን ሰው ነኝ። እነዚህ ልጆቼ አራት ልጆች ናቸው ያሉኝ። መዝሙረ ፍስሐ ትባላለች ትልቋ፣ ሁለተኛዋ እንደገና ፍስሐ ናት፣ ሶስተኛው ሂሪያ ነው፣ ወዳጅ ማለት ነው። ሂሪያ ፍስሐ፣ የመጨረሻዋ ሲንታይ ፍስሐ። ሲንታይ ማለት በአንተ ሆነ ማለት ሳንጠብቃት ስለተወለደች እናቷ ሲንታይ ያለቻት እና እነዚህ ልጆች ላይ በጣም ኢንቨስት አድርገንባቸዋል። እኔም እናታቸውም ዲሳይፕል አድርገናቸዋል። ዲሳይፕል ለማድረግ ወደኋላ አላልን፣ ምክንያቱም እነዚህ ልጆች በእኛ ስም እንዲጠሩ ብቻ አይደለም ደቀ መዝሙር እንድናደርግለት ነው ጌታ ወደ እኛ ይላከው ብለን የምናምን ሰዎች ነን። እናታቸው በተለይ ትልቁ ሚና ተጫውታለች በእነዚህ ልጆች መንፈሳዊ ህይወት ዙሪያ ማለት ነው። እና እነዚህ ልጆች ደግሞ ከእኛ ጋር አንድም ቀን ወደኋላ ሳይሉ በአገልግሎታችን የሚሳተፉ ናቸው። ልጆችም ሆኖ ማለት ነው አሁን እንኳን ትልቋ አሁን እቺ መዝሙረ ትልቋ እቺ የሳተላይት ዲዛይነር ሆና የምትሰራው 26 ዓመቷ ነው። እሷ የትልቅ የበኩር ልጃችን ናት። የተወለደችው ደምቢዶሎ ነው። ያን ጊዜ እንዲያውም ኢንተርቪው ሲወጣ የደምቢዶሎ የተወለዱ ሰዎች የእኛ ናት ምናምን ያሉ ይፎክሩ ነበር ምናምን። ያ እናንተ ናት ምን ጊዜ እያልኩ መልስ ነበር። ቪኦኤ ላይ ነበር ኢንተርቪው ያደረጓት። ይሄ ዘጠነኛው መንኮራኩር ነው ወደ ሰማይ
የሄደው እዛ ዲዛይነሮቹ መሃል አንዷ ነበረች ያንን ሳተላይት ዲዛይንስም ሲያደርጉ እሷ ብቻኛዋ ጥቁርም ናት ብቻኛዋ ሴትም ናት እድሜዋ ደግሞ 23 አመት ነበር ያኔ በ23 አመት እንደዚህ አይነት ጥቁር ሆኖ ያውም ሴት ሆኖ እንደዚህ አይነት ፖዚሽን ላይ ይደረሳል ወይ የሚል ጥያቄ ነበር በነጮቹም በእነሱ መካከል እንዴት ነው ዛ ያወነችው የሚልም ጥያቄ ተነስተው ነበርና እዛ ውስጥ የመግባት እድል አገኘች እሷ የተማረችው ከዚህ ሀገር ስቴድ የ8ኛ ክፍል ተማሪ ነበረች ጎበዝ ናት በትምህርቷም ያው አንደኛ ነው ተጣው እዚህ ወደዛ ከሄደች በኋላም 9ኛ ክፍል 8ኛ ክፍል ግማሽ ተማረች ከዛ እስከ 12 ተምራ Penn State University የሚባል በመካኒካል ኢንጂነሪንግ ነው የተማረችው it's very hard ለሷ በጣም ከባድ ነበር ትምህርቱ እዛ ሀገር መካኒካል መማር አሁን ለሰዎች ስነግራቸው ልጄ የት ናት እንደዚህ ናት ምንድነው የምትማረው መካኒካል ዋው ማይታሰብ አለ ማለት ነው ይሉኛል ነጮቹ እንኳን ምክንያቱም መካኒካል ትምህርት ለወንዶችም ከባድ ነው እሱ ተምራ ሰዓት ጨርስ ገና ስንቶር ሲቀራት ነው ይሄን የስራ እድል ያገኘችው ጃብ ፌር የሚባል አለ እነዚህ ቀጣሪዎች አንድ ከተማ ይመጡና አትልቅ አደረሽ ተከራይተው ዴስክ እንደዚህ ዘርግተው ዩኒቨርሲቲ ያሉ ተማሪዎች ይሄዱ ያነጋግሯቸዋል ያኔ ስታነጋግር ይሄ ቀጣሪዋ ድርጅት እዛ ዴስክ ነበራቸው አነጋግረች ልክ ወዲያው ነው ወደ ትምህርት ቤቷ እንደተመለሰች ነው ጃብ ኦፈሪንግ ሰጧት ጃብ ኦፈር አርገንሻል በዚህ የአሶሺየት ኢንጂነር አርገን እንቀጥርሻለን አሁን ለዚህ አመት አሏት ኦኬ አለች ገና ትምህርቷ እስክትጨርስ ተጠበቀዋት ተመርቃ አሪዞና የሚባል ስቴት ውስጥ ነው ያለው ይሄ ማኒፋክቸሪንግ ሳተላይቱ የሚመረተው ዲዛይን የሚደረገው ማለት ነው የመጀመሪያው አመት ሴኩሪቲ ክሊራንስ ስላልነበራት በሙሉ ሁሉም በሙሉ ለምን አላማ እንደሚሰራ አጣቅም ነበር ሳተላይቱ ገብቷል ያው ሴኩሪቲ ክሊራንስ የሚባል ነገር አለ እዛ ሴኩሪቲ በጣም ጥልቅ እንትን ዶክመንት ስለሆነ ያንን እንዳያባክን ሰው አይነግሩትም ለምን እንደሚሰራ ተሰራዋለ ግን ለምን እንደሚሰራ አጣቀው እንደሱ ነበር በሁለተኛው አመት ሴኩሪቲ ክሊራንሷን ጨርሳ ስለነበር ከዋናዎቹ ኢንጂነሮች ጋር ገብታ መስራት ጀመረች ወደ ማኒፋክቸሪንግ ዲፓርትመንት መግባት ጀመረች ከዲዛይን ውጪ ማለት ነው የሚመረትበትም ክፍል ገባች ከዛ እንዲያውም ፌስቡክ ላይ አስቀምጪው ነበር የሳይንቲስቶቹ እንትኑን ገጥመው ከጨረሱ በኋላ ሊያመጡ ሲሉ የተነሱት ፎቶ አንድ ጥቁር ፊት ብቻ ነው የምታየው እዛ ውስጥ ሁሉም ነጭ ናቸው በዛ ተሳተፈች እሷ ብዙ አንቴናው ፓርቱን ምንድን ነበር ፓርቱን ትነግረኝ ነበር በጣም እንግዲህ አድቫንስድ ስለሆነ ብዙ አላቆየው እና እሱን ዲዛይን ታደርግ ነበር መጨረሻ ላይ እሱ ሊመጥቅ ከቴክሳስ ነው መሰለኝ የተወነጨፈው እዛ በማስወንጨፊያው ቀን ላይ እኔም እንድገኝ ተጋብዤ ነበር ቤተሰቦች መንከፈለጉ እንድገኙ ካርድ ይዘጋጃል ወደ ማስወንጨፊያው እኔ ደግሞ እዚህ ነበርኩ ያኔ ኢትዮጵያ ነበርኩኝ እና ጧት ምትለኛ ተወንጭፎ ካለቀ በኋላ በእንትን ኮድ ልካልን ነበር በኮዱ ነበር ላይቭ ምናየውኛ ኮድ ይሰጣል ከዛ ለነሱ የሚሰጠው ላከችልኝ ያያዩት ነበር ከዛ በሌላ ቀን ዛሬ ማታ ቪኦኤን ታይ አይተታቃለሁ ወይ ምናምን አለች የቪዲዮ አለው እኔ አይቻላቅም ቆየው አልኳት ናይን ሬዲዮ ብዙ ሰማ ነበር ድሮ እዚህና እንደምንም ዛሬ ማታ እንድታዩ ኢዮስት የሆነ ጥሩ ፕሮግራም አላቸው አለች ምን ይታወቅሽ አንቺ ፕሮግራም እንዳላቸው ዛሬ ጠዋት ገና የሚተላለፍ ነገር አልኳት አይ አም ቢዚ ናው ብላ መልሱን ሳትሰጠኝ ስራ ላይ ሆና ነውና ከዛ ማታ ሰዓት ሲደርስ ቴክስት ጻፈችልኝ ከዛ ስንከፍት እሷ መጣች ኢንተርቪው ያርጓታል ዋት ያልኩ በቃ ገረመኝ በጣም ወንድሜ ቤት ነው ማርፋ አምሳሉ ይባላል እሱ ቤታናሽ ወንድሜ ነው እሱ አተ በጣም እግዚአብሔር ረድቷል ምናምን ይያለ እንትን ይለኝ ነበር እሷ ዛሬም እዛው ነው የምትሰራው ዛሬም ትልቅ ፕሮጀክት ውስጥ እየተሳተፈች ነው በዚህ በዲዛይኒንግ እንደፈለገች ያው ወዲያ ወዲያ አትልም ታፕ ሴኩሪቲ ወይ ሴኩሪቲ ክሊራንስ ሲኖር የሀገሪቱ መንግስት ያውቅ ከ45 ቀን በፊት ነው ማስታወቂያ ያለበት እንደምትሄድ ለምን እንደምትሄድ ሁሉ ይጠይቀዋል ምክንያቱም ብዙ ምስጢራቸውን ስለምትይዝ ይፈራሉ እና እንደዛ የአንድ ኢሚግራንት ሰው የኔ ፓስተር አንድ ኢሚግራንት ቸርች ተከላላ የሚሰማራ በዛ ሀገርስ ብዙ የተማረ ህዝብ አለ ብዙ የበለጸገ ሀገር ነው በእውቀትም እኛ ከዚህ ሄደን በእንደዚህ አይነት ነገር ውስጥ ፔኔትሬት አድርገን ስንገባ ይሄ የእግዚአብሔር እጅ ነው እግዚአብሔር ለእኔ አልኳትን የመጨረሻ ላይ አሪዞና ስራውን ስትጀምር ይሄ ጄ ወስጃት እዛ ቤት ተከራይተም ብዙ ነገር ገዛዝቼ
ኑሮዋን አስጀምሪያት ወደዚህ ልመለስ ስል ማታ አወራኋት። እግዚአብሔር ይህን ሁሉ የሚያል አንቺ አንደኛ ኢሚግራንት የኢሚግራንት ልጅ ነሽ፣ የስደተኛ ልጅ ነሽ። እኛ ሀገራችን አይደለም ያለ ነው እዛ። እዚህ አልተማርሽም ብዙ። ይህንን ሁሉ ሰው ጠፍቶ አይምሰልሽ፣ ጌታ ነው ያደረገው አልኳት። ያን የሚያደርገው ደግሞ እኔ ከልጅነት ጀምሬ ስላገለገልኩት እኔን ደስ ለማሰኘት ነው። ዚስ ኢዝ ፎር ሚ አልኳት። ያ ኢትስ ፎር ዩ አለች። እና ዛሬም ያንን ነው የምናነሳው። በታማኝነት ብናገለግል፣ ልጆቻችን ላይ መልካም የሆነውን ነገር ጊዜ ወስደን ብናፈስ፣ ጌታ ታማኝ ነው በጣም። እኛን ሊያስደስተን ታማኝ ነው ጌታ። ከእግዚአብሔር የሆነ ነገር ያው ብዙ ጊዜ አስገራሚ ነው። መልከኛ አእምሮ በላይ ነው። ምናችም እግዚአብሔር ያገለገልንበትን ዘመን ቆጥሮ ብቻ ሳይሆን ደግሞ አንተም የለፋው ምልህ በቤተሰብ ላይ ያረከው ነገር ውጤትም ይመስለኛል። እዚህም ላይ ጠቅሰኸዋል። ከአንተም ደግሞ የህይወት ተሞክሮ ብናይ ብዬ ከማስባቸው ነገሮች አንዱ ሲምፕሊሲቲ ይመስለኛል። ሲምፕል ፓስተር የምንለው ይሄ ቀለል ብሎ የሚኖር ፓስተር። አንድ ጊዜ አሜሪካን ሀገር ስሰማ አንድ መጋቢ ምእመኖቹ መካከል የተወሰኑ አገልጋዮችን ምሳ ጋበዛሉ ቤቱ እና በኋላ አጥቢያው ተበተነ። ምክንያቱም ይኖረ የነበረውን ህይወት አያውቁም ነበር እና እንዴ እንደዚህ ነው እንዴ ብለው ድንጋጤ እስኪፈጥር ድረስ። እና አንተ ከቤተሰብ ጋር ብቻ ሳይሆን አብረው ከሚያገለግሉ ከቤተ ክርስቲያን አባሎች ጋር ሁሉ ከአማኙ ደቀ መዝሙሮች ጋር ሲምፕል በሆነ ላይፍ ነው የምትታወቀው። ዛሬ እንኳን እኔ ነኝ በግድ ኮት ብጤትን ሽ ያስቸገርኩ እንጂ ብዙም ቀለል ብለህ ነው የምትኖረው። እና እኛ አካባቢ እንዲህ ነገሮች ብዙ የተለመዱ አይደሉም። በተለይ በእኛ ማህበረሰብ ውስጥ እንዲህ ቀለል ብሎ ነገሮችን ይዞ የሚመጣ ሰው ለመቀበል ትንሽ እንቸገራለን። እና ስለ እሱ እንድታነሳልኝ ነው ፓስተር። እኔ ክርስቶስን የምንመስለው በምንድን ነው ነው ጥያቄ እኮ። ክርስቶስን መምሰል ትፈልጋለህ ወይ ብትለው አንድን ፓስተር አዎ ይላል በንግግር ፍላጎት። ግን በምንድን ነው የምንመስለው? ሲምፕል እኮ ጌታ ኢየሱስ ማንም አክሰስ ያደርገዋል? ማንም አክሰስ አያደርገውም እንዴ? የፈለገ ደም ሲፈሳት የነበረ ሴት እብዱ ምኑ ሁሉ አክሰስ አለው። እና አንድ ጊዜ እንዲያውም መንገድ ተዘግቶ ነው እንጂ እኮ እሱ ስላልፈለገ ሳይሆን በጣሪያ ቀደው ያወረዱት እኮ። ሴሌብሪቲ ቢሆን እንደዚህ ያስከስሳል የሰሩት ስራ። ሴሌብሪቲ አይደለም እሱ ኢየሱስ ላይክ ዋን ኦፍ አስ እንደዚህ በቃ ተፈወሳለሁ እዛው ሲያገኘው እንዴት ያለ እምነት ነው ብሎ ተገርሞ ያንን ስታየው ቁጭ ብለህ እግዚአብሔር አይንን ሲያበራልህ ስታየው የሚያስገርም ውብ ህይወት ነው። የሚያስገርም ውብ ህይወት ነው። እኔ የተጠራሁት ለዚህ ህዝብ ነው ብዬ ነው ማምነው። ለምንም አልተጠራሁም፣ ለዚህ ህዝብ ነው ብዬ ስለማምን ማንም ሰው ጌታ ኢየሱስ አንድ ጊዜ እኔ ለተናገረኝ ነገር አለ የተናገረኝ ምናምን ነገርም አላበዛም። ይገርማል። በጣም ሪስፖንሲቢሊቲ ትልቅ ነው። ተናገረኝ ስታበዛ ኃላፊነቱ እየበዛ ይሄዳል። ምንድን ነው እኔ ከአንተ የምትፈልገው ይሄን ህዝብ እንድትወድልኝ ነው አለ። ምን አይነት ምን ይሄን ህዝብ እንድትወድልኝ ነው? በቃ እኔ ጠዋት መጥቼ እሁድ ጠዋት መጥቼ ነገርኳቸው፣ እግዚአብሔር ከኔ የሚፈልገው እናንተን እንድወድለት ነው። ስለዚህ ፍሳህን አበሽቀዋለሁ፣ አበሳጨዋለሁ ብላችሁ አትልፉ። መውደዴ አያበቃም። በቃ አወዳችኋለሁ፣ ደሜን ብታበሉ መውደዴ አይቀርም ነው ምላቸው። ይስቃል፣ ያስቃሉ። ስዝናገር ይስቃሉ ሰው ስሰብክ ማለት ነው። እና ምንም ደሜን ቢፈላ ቢንተገተግ ፍቅሬ አያቆም። ምክንያቱም ጥሬ እናንተ መውደድ ነው። ደግሞ ምንድን ነው ኢት ኢዝ ሃርድ ቱ ላቭ ዘ አንላቨብል ገብቷል። የማይወደደውን ሰው መውደድ ነው መውደድ ማለት እንጂ በጣም ያሞካሽን ሰው መውደድ ምንም ሳክሪፊሻል አይደለም። ስለዚህ አንድ መርህ ያደረግነው እኔና ባለቤቴ ምንድን ነው ፓስተሮቻቸው ነን፣ አገልጋዮቻቸው ነን። እኔ ፓስተራቸው ነኝ፣ አገልጋዮቻቸው ነኝ። ግን የማያውቁት ፓስተር እንዳልሆንባቸው ፈጽሞ የማይገባ አንድ ቀን እንደ ዱብዳ አሁን ቅድም እንዳልከው ቤቱ ቸርቹን ያፈረሰ አይነት ሰው እንዳልሆን ሰዎች የሚመራቸው መሪ በደንብ ማወቅ አለባቸው ብዬ ነው የማምነው። ኑሮውን ከምን እንደሚነሳ መረዳት በጣም ያስፈልጋል ብዬ አስባለሁ። እና እኛ ቤት መጥቶ ከእኛ ጋር ማዕድ ያልቀረበ ሰው የለም። የኛ ቸርች እዛ ሁሉ ብዝብ ማለት ነው። እኛ ጋር ቡና ያልጠጣ አብረን ቁጭ ብለን ያልተጫወትን እኛ መኖሪያ ቤት ባክያርድ የሚባል የጓሮ ቦታ አለ። እዛ ላይ ልጆቻቸውን አምጥተው እንዲያጫውቱ እናደርጋለን። ልጆቻችን የገዛ ናቸው መጫወት ትራምፖሊን፣ ይሄ ዥዋዥ ምናምን አለ። እዛ ላይ አምጥተው እንዲጫወቱ ጠይቃለሁ፣ ነግራቸዋለሁ። ሲያመጡ አብሬ አወራለሁ፣ ቡና እናፈላለን። አንድ የወለጋ ምግብ ደግሞ አለ፣ እሱን ሰው ሁሉ ይወደዋል። እኔ ደግሞ እሰራለሁ ያን ምግብ። እሱን እሰራለሁ ካልኩ የሚቀር ሰው የለ፣ ይመጣሉ፣ ይወዳሉ። ቸርች ውስጥም አንዳንድ ጊዜ ምን አደርጋለሁ፣ ይሄ ማዘርስ ዴይ የሚባል ባለፈው ሳምንት አልፏል፣ እሱ
እዛ ባለመኖሬ በጣም ቅርት ሰይተዋል። ያን የልጋም ግብ ሰርቼ አበላለሁ። ጉባኤው ማለት ራሴ ቆቅዬ ማለት ነው። አብስዬ ጉባኤ በሙሉ ይበላል። በዚህ ነው so much friendly ከሰዎች ጋር ምንም ጋፕ የለም፣ ምንም ነገር የለም። ያ ቀ there is fine line ላቸዋለሁ። ሁልጊዜ በጣም ቀጭን መስመር አለችን፣ በጣም ክሮስ ማድረግ የለብን ለስራችን ያመች ዘንድ። ያ membership class ይወስዱ ብዙ ነገር ይማራሉ ሰዎች። membership class አለ እና ደስ የሚያሰኘኝ እንደዚያ መሆን። እኔ አሁን ብዙ ጊዜ ሰዎች ያንተ leadership style ምንድነው ብለው ይጠይቁኛል። ስም የለውም የኔ leadership style Jesus leadership style ነው ላቸዋለሁ። Jesus style ነው የኔ። ምክንያቱም አብሯቸው ይውላል፣ አብሯቸው ይበላል፣ አብሯቸው ማይሆነው ነገር የለም። እና ግን አይደፍሩትም ደሞ ተነስተው ላለው ሂዱ ብሎ ሲያባራቸው እንኳን አራ አንሄድምኛ የዮት ቃል አለህ እኮ አንተ። ካንተ የሚያገኙት ነገር ሰዎች ካወቁ ምንም ስፔስ ጋፕ መፍጠር አያስፈልግም። አቃለው በእኛ ማበረሰብ መካከል ትንሽ ወጣ ያለ ሰው ቆፍጠን ያለ ሰው የማክበር ቴንደንሲ አለ በእኛ ማበረሰብ መካከል። ቆፍጠን ያሉ ምንም ጋፕ የሚፈጥሩ ፈንጠር ብሎ የሚቆሙ ሰዎችን የማክበር ትልቅ አዝማሚያ አለ። እኔ አሁን ማክብር ፍለጋ አይደለም ኖረው በምን መንገድ ነው ከዚህ ህዝብ ጋር ደስተኛ ህይወት ማሳለፈው የሚል ነው። ስለዚህ ሲምፕሊሲቲ ማለት ይሄ ነው። ባለቤቴ ምንም ጎጂ እንትን አለው፣ ጎጂ ሳይድ አለው። ሰዎች አንዳንድ ጊዜ እንደ ደካማ ሊቆጥሩ ይችላሉ እንደዛ ባለማድረግ። አንተ ግን ሰዎች ስለሚቆጥሩህ ብለህ መርህን መልቀቅ የለብህ። መርህ አለ፣ የሆነ የመርህ ህይወት ያስፈልገናል። መሪ ስንሆን ፕሪንሲፕልድ መሆን አለብን። እኔ ህይወቴን የምመራው በዚህ መንገድ ነው፣ አገልግሎቴን የምመራው በዚህ መንገድ ነው ብለህ ካስቀመጥክ በኋላ ተገዳዳሪ ይበዛል፣ የመርህ ተገዳዳሪዎች ይበዛሉ። ተገዳዳሪ በበዛ ቁጥር የምትቀይር ከሆነ ያለ መርህ ነው የምትቀረው። እና በዚህ ሁሉ አልፈን ግን እኔ ከጤ አጣ ወይም ከልክ ያለፈ ችግር ደርሶብናል ብዬ አላምንም። መልእክታችንን እናስተላልፋለን። አሁን እኔ እዚህ ሀገር መጥቼ በጣም አሁን በዚህኛው ትንሽ ቆይቻለሁ፣ አንድ ወር ከሁለት ሳምንት ሆኖኛል። አሁን እንደዚህ አልቆይም እና በጣም ብዙ እንትኖች አሉ። ቴክስቶች ይጽፉልኛል፣ ይደውሉልኛል፣ ናፍቀናል ለምዶ ማመጣው ይላሉ። ብዙ እንደ ጓደኛ ማያቸውም ከመመናን ውስጥ አሉ፣ በእኔ እድሜ ያሉ አንዳንድ አሉ። አንዳንድ ጊዜ ደውላለሁ፣ ከነሱ ጋር ራት እበላለሁ። የቤተ ክርስቲያን መመን ሆኖ ማለት ነው። አንዳንድ ነገር ስታብራራው ከባድ ነው፣ ስትኖረው ግን ቀላል ሆኖ እንደዛው ነው የሚሆን ነገር አለና ምናልባት የሚከታተሉን ሰዎች አድራሻ እናስቀምጣለን። የቤተ ክርስቲያን ተክለ አርከኖችን ማግኘት የሚቻልበት እድል ካለ እሱን የሚመቻችበትን ሁኔታ እናስቀምጣለን። ቅድም ግን ነካ አርጋ የተውከው ነገር አለና በኔ ባንተው ጥሩ ነው ብዬ ማስበው የዚህ እናንተ ወደ ኦርዲኔሽን ለምሳሌ አንድ መጋቢ ወደ መጋቢነት ስታሳድጉ የምትከተሉት ነገር የአሜሪካ መንግስትም ከነገርከኝ አንዳንድ ነገር አንጻር ለምሳሌ ጥብቅ ይመስለኛል። መጋቢነት ራሱ መጋቢነት ብቻ ሳይሆን ራሱ አጥቢያ ቤተ ክርስቲያን ራሱ ጥብቅ ይመስለኛል መንግስት በደንብ የሚከታተለው ነገር። ምክንያቱም ብዙ መንግስት ድጋፍ የሚያደርጋቸው ነገሮች ስለሚኖሩ እንዳይባክኑ ያን ያክል የሚካሄድበት ይመስለኛል። እና እኔ የኦርዲኔሽኑ ጉዳይ ብንጫወተው ደስ ይለኛል። እኛ አገር አንዳንድ ጊዜ ሰዎች መጋቢ ናቸው በቃ መጋቢ ነኝ ብለው ሊነሱ ይችላሉ። ሐዋርያ ነኝ ብለው ሊነሱ ይችላሉ። ነቢይ ነኝ ብለው ሊነሱ ይችላሉ። ከዛ በዛ ህይወት ውስጥ ያልፋሉ። እኛም እንጠራቸዋለን፣ እንቀበላለን ያንን። ግን ኦርዲኔሽን በእናንተ ጋር እንዲቀላል አይመስለኝም። ያ የኦርዲኔሽን አሰራር በተለይ ከዚህ ልጀምር እስቲ ኢትዮጵያ ካለው አሰራር። ኢትዮጵያ ብዙ ጊዜ ነው የሚታየኝ እኛ ሀገር ያለው ከእግዚአብሔር የሆነ ነገር ምንም አልጎደለብንም። እዚህ ሀገር ስትመጣ ሰዎች ወደ ጌታ የሚመጡበት ቁጥር፣ ሰዎች ልብ ለወንጌል ክፍት መሆኑን ስታይ እንዴት ያለ ደስታ ነው የሚሰጥህ። የወንጌል ደጅ ተከፍቷል በኢትዮጵያ ምድር ላይ ብዬ ነው እኔ ጊዜ የምናገረው። እዛ እንኳን ስሄድ አንድ እሁድ ቆሜ ሰብኬ ስንት ሰው ጌታ እንደሚቀበል መስክሬለት አይለም። እኔ ምናልባት ሌላ ነገር ነው የሰበኩት። ጌታን የምትቀበሉ ሲባል ግር ብሎ ነው መጥቶ የሚቀበለው። እና ይሄ ስራ ግን ባለቤት ያጣ ነው የሚመስለኝ ሳየው። የእግዚአብሔር ስራ ባለቤት ያጣ መሆን የለበትም። ግለሰቦች ብድግ እያሉ የተሰማቸውን ነገር ከሚያደርጉ ይህንን የሚያስተባብሩ ፈር የሚያስይዙ አካላት ቢኖሩ የዲኖሚኔሽኑም ቢሆን አጠቃላይ ይሄ የካውንስሉም ቢሆን የአብያተ ክርስቲያናቱም ቢሆን እንዲያው እግዚአብሔርን በመፍራት በእግዚአብሔር ቃል እውቀት ቢያዙ ጥሩ ነው። ምክንያቱም ይሄ ፈር የለቀቀ አካሄድ ለአገሪቱም መንፈሳዊ እንቅስቃሴ
ከባድ ፈተና ነው የሚሆነው ብዬ ነው እኔ ማስበው። ምክንያቱም ኢንቴንሽኑ ምን እንደሆነ ቀደም ነገር ያለው አንድ ሰው ቸርች ፕላንተር ለመሆን የሚያልፍበት ፕሮሰስ ካላለ አይደለም ብዬ ነገር ያለው። እዚህ ግን ብድግ ብሎ ማንም ሰው መስራት ይችላል። ጥሩ ሰዎችም ሊኖሩ ይችላል። አት ዘ ሴም ታይም ደግሞ ለዛ ያልተጠሩ ሰዎችም ሊይዙት ይችላሉ። ያልተጠሩ ሰዎች በያዙት መጠን ደግሞ ምስክርነቱ ይበላሻል። የዚህ ስራ መልክ እየጠፋ ይሄዳል። እሱን ደግሞ መልሰን ለመገንባት መከራችንን እናያለን። አሁን እዚህ ኢትዮጵያ ውስጥ እንደምናየው በባብዛ በተለይ በተወሰነ መጠን የኢሜጅ ክራይሲስ እየደረሰ ያለ ይመስለኛል። የክርስትናው ዓለም ክራይሲስ አሁን ለምሳሌ ከዚህ ወደ ጥያቄ መለሳለሁና እዛ ምንኖርበት ሀገር ባለቤቴ በተለይ በጣም ተመሰክራለች። ማትመሰክርለት ማንም ፍጥረት የለም በምድር ላይ። ከኛም ቸርች ደግሞ ኤቭሪ ተርስዴይ ለመስክርነት እንወጣለን መስክራለን። የዞርና አበሻው ምንም ልሳን አበሻ ሰፈር የሚባል አለ። እዛ አበሾች ብዙ ጊዜ የሚገበያዩበት እዛ ሄደን መስክራለን። ግን በጣም በአነስተኛ ቁጥር ነው ወደ ጌታ ኦልሞስት ነው ማለት ይቻላል። ቁጭ ብዬ ሳስበውና ጠናት ሳረግን የገባኝ ነገር ምንድነው ይሄ የሚዲያው አጠቃቀም ችግር ፈጥሯል ብዬ ነው የማስበው። በተለይ ከቤተ ክርስቲያን አካባቢ የሚተላለፉ ቪዲዮዎች የቴሌቪዥን ፕሮግራሞች ያልታሰቡባቸው ናቸው ወይ እንዴ ብዬ ነው የማስበው። ምክንያቱም ሰው ላይ ጅስጭን ሰው በጀርባው ሲወድቅ በቴሌቪዥን ታስተላልፋለህ። አጋንንት የያዛቸው ሰዎች አጋንንት እጅ ተጭኖ ሲጸለይ ሲወራጩ በቲቪ ተላልፋል። ማንም ሰው ያልዳነ ሰው የዚህ ነገር አካል መሆን አይፈልግም። በቲቪ ልታስተላልፈኝ ዞር በል ከዚህ ነው የሚል ማለት ነው። በቲቪ ምናስተላልፋቸው ፕሮግራሞቻችንና ማናስተላልፋቸው ፕራይቬት የሆኑ ለምንድነው ማንለየው ባይነኝ ነኝ። ምን አለ ኢቭን ትንቢት እንኳን እንናገር በቲቪ ማይተላልፍ ትንቢት ይኖረናል። ሴንሲቲቭ የሆኑ መልእክቶች አሉ። በጣም ሴንሲቲቭ የሆኑ ለፓብሊክ ያልተገቡ ትንቢቶች ይኖሩናል። እኛ አሁን ቸርቻችን በኮቪድ ጊዜ ላይቭ ስትሪም እናደርግ ነበር በፌስቡክ አቁመናል። አሁን ለምንድን ነው ያኔ በጣም ተቸግረናል። ሜንቴናንሱ ከባድ ነው። ለዛ ጉባኤ ብቻ የሆነ ነገር ይኖራል ግን ዓለም በሙሉ ይሰማዋል። ከሚጠቅመው ይልቅ የሚጎዳው ይበዛል። አሁን እናንተ በደንብ አርጋችሁ አስባችሁበት ኤዲት አርጋችሁ ነው የምታስተላልፉት ለኦዲየንሳችሁ አስተካክላችሁት። ያ ሳይሆን ላይቭ ስትሪም እናደርግ ግን ከባድ ነው ብለን ያቆም ነው። እዚህ ሀገር የቲቪ ፕሮግራሞች ይሄ ሰው በጀርባው ሲገነደስ እንደዚህ ሲሆን ሰዎቹ ታመው አጋንንት ይዟቸው መፍትሄ ፍለጋ ነው የሄዱት። ለምንድን ነው ኮመርሻላይዝ ምናረጋቸው ባይነኝ ነኝ። ለምን ይሄን ክቡር ሰው ይሄን እግዚአብሔር እንድናገለግለው እጃችን ላይ ያስቀመጠውን ሰው ምን አለ በክብር ብንይዝለት ፓብሊክ ባናረግበት ኬዙ ተተነው እንቀመጥ። ምስክርነት እንኳን በግድም ይመሰክሩ ሰዎች አሉ። እንደዚህ ተደረገ እንደዚህ ተደረገ ብሎ why do we እግዚአብሔር ከረዳ ይረዳል። በዚህ ነው እንደሚረዳ ብዬ ነው ማምነው። የተጠራ ነውኛ ፖፑላር ለመሆን ከሆነ አስቸጋሪ ነው ነው። ስለዚህ በዚህ ሀገር ውስጥ እንዲያው የሚሰሙ ሰዎች ካሉ ይሄን ቪዲዮ የሚያዩ ከሆነ አባካቹ ባለቤት ፈልጉለት ይሄን ስራ እንዲያው የሆነ ህግ ይውጣ ፈርም ያዝ አለበት። ፈር ያለ ያዘ ነገር ምንም አይበጅም አይበጅም ለወንጌል እንቅፋት ይሆናል እንጂ ያ ነው። እና አሁን ወደኛ ወደዚህ ወደ ኦርዲኔሽኑ ጉዳይ ተመልሼ ስመጣ እዚህ ሀገር ትላንት ማቃቸው ገና ጌታ እንደተቀበሉ እንኳን ትያቸው ይሄድኩ ዛሬ ነብይ ሐዋርያ የሚል ስም ተቀብለው ይሄዳሉ። እኔ ብዙዎቹን አነጋግሬያቸዋለሁ። ማን ነው ኦርዲን ያደረገህ ብዬ ስጠይቃቸው አንድም ኦርዲን ያደረጋቸው አካል የለም። ራሳቸውን በራሳቸው ነብይ ወይም ሐዋርያ ብለው ጠርተዋል። እንዴት ነው አንተ ሰልፍ አፕ ራስዋን ሐዋርያ ነኝ ነብይ ነኝ ሐዋርያ ነኝ ብላ የምትጠራውን ብሎ ጌታ ከኮነነው ነገር መካከል ራሱ ራስን መጥራት ትክክል እንዳልሆነ ነው። ይሄን ጸጋችን አክኖሌጅ የሚያደርጉ አንድ ሰብሚት ያደረግንበት የቤተ ክርስቲያን አውቶሪቲ መኖር አለበት። እነሱ ኢቫሉዌት አድርገው አምነውበት እጅ ጭነውብን ነው ሐዋርያ የሚሉን። እነ ጴጥሮስ ኢየሱስ ነው ሐዋርያ ያደረጋቸው። እነ ጳውሎስ ደግሞ የአንጾኪያ ቤተ ክርስቲያን እጅ ጭና ይጸለይችላቸው። ብድግ ብሎ ራሳቸውን ጠርተው እንደዛ የሚሄዱ ሰዎች ያሉ አይመስለኝም። ይሄ ሐሳብ ትልቅ ሐዋርያ መሆን ከፈለክ የትልቅ ሐሳብ ነው። ስለዚህ ምንድነው የምታደርገው? ሄደ በቤተ ክርስቲያን ውስጥ ኖራል። ዲፋይን አድርገ ራስን ዲፋይን እንደ ሐዋርያ መኖር ትጀምራለህ። ሐዋርያ ነኝ ሳትል ሰዎች ካዩ ሐዋርያ ነኝ ይሉሃል፣ ሐዋርያ ነህ ይሉሃል፣ ነብይ ነህ ይሉሃል። ቤተ ክርስቲያናትም አንዳንድ ጊዜ በጣም ፈሬ ለቀቀ ስራ ነው የሚሰሩት። ብድግ አድርገው ነብይ ነው፣ ብድግ አድርገው ሐዋርያ ነው ይላሉ። ምንም የማይሰራን ሰው ቁጭ የሚልን ሰው ሐዋርያ ነው ነው ሐዋርያ ሆኖ ቁጭ ሲሉ የሚውሉ ቁጭ ብለው የሚውሉ ሰዎች አጋጥሞኛል። ምንም የማይሰሩ why do you have to be an apostle to sit here?
ለምን እዚህ ቁጭ ብለ ለመዋል ለምንድን ነው አፖስትል የምትሆነው? አፖስትሊክ አፖስትል ማለት ነው ነብይ ማለት ነው። አሁን ኢትዮጵያ በነብይ ተሞልታለች አይደል እንዴ? በጣም ብዙ ነብያት አሉ። ነገር ግን ያ ድምጽ መስማት አቅቶን ተቸግረናል። አገራችን ድምጽ ካለ መስማት የተነሳ ነው የሁሉ ውጥንቅጥ የሚፈጠረው። ድምጽ በንሰማ ይሄ አይሆንም ማለት ነው ማለት። እግዚአብሔር እኮ በነኤልሳ ብቸኛ የነብይነት አገልግሎት ከጎረቤት ሀገር ጥቃት እንኳን የሚያድን እንኳን ከውስጥ እና ይሄንን ለምንድን ነው ፈርማን ያስይዘው ባይነኝ እኔ እኔ በጣም ይሄን እነዚህ ስጦታዎች ወደ ቤተክርስቲያን ለመመለስ በጣም ቀደምት ሆኖ ካስተማሩ ከጸለዩ ሰዎች መሃል አንዱ ነኝ። እዚህ ሀገር የአፖስቶሊክ ኤንድ ፕሮፌቲክ ሙቭመንት ከፓስተር ዮብ ማሞ ጋር ሰርቼ አውቃለሁ። በጣም ብዙ ሙቭመንቱን ሪስቶር ለማድረግ አገልግለናል አስተምረናል። ግን እንደዚህ ፈር እንዲለቅ አልነበረም። እና ወደ ፓስቶራል ኦርዲኔሽን ስንመጣ እኛ ቤተክርስቲያን አንድን ኃላፊነት ለሰው ለመስጠት እኔ በኦርዲኔሽን ነው የምሰጠው፣ በኃላፊነት እንዲሰራው ማለት ነው። ዝም ብሎ ገሌንጎ ትቶ የናድርግ ኦርዴን ለማድረግ ደግሞ ቅድም እንዳልኩት በብዙ የትምህርት የጸሎት የምክር ጊዜ ነው የምታልፈው ማለት ነው። እና ወደዛ ሰዎችን ስናመጣ እኔ በደንብ መጀመሪያ ከሰውየው ጋር የግል ጊዜ አሳልፋለሁ። የትምህርት የምክክር የጥያቄና መልስ የካውንስሊንግ የኮቺንግ የሚባል ነገርም ስለምሰራ ኮች አሁን እዚህ ሀገር ብዙ ኮች የማያደርጋቸው ልጆች አሉ። ኮቺንግ ነገር ሰራለሁ እና ከዚያ በኋላ ሰውየውን ጠይቀዋለሁ አር ዩ ሬዲ ቱ ቢ አ ሊደር ኦፍ ጋድስ ወርክ ለዋለሁ የእግዚአብሔርን ስራ ለመምራት ዝግጁ ነህ ወይ ብዬ ጠይቀዋለሁ። አዎ በቃ ቴዎሎጂውን ምትም በተመለከተ እንደማግዘው እርግጠኛ ነኝ። የምሰጠው እንትን ደግሞ ጋይድላይን አለ ራሱን ኢኩዊፕ እንዲያደርግ። ከዚያ በኋላ ምንድን ነው የምናደርገው? ኦርዲኔሽን ካውንስል የሚባል አቋቁማለሁ። እኔ ወደ 9 የሚጠጉ ሰዎች የኛ ቸርች ብቻ ሳይሆኑ ከሌሎች ቸርቾችም ካበሻ ከኛ አበሻ ቸርቾች አንዱን ከዛ ከነጮችም ከስፓኒሾችም ከጥቁር ቸርቾችም ምናምን ብዙ ወዳጆች አሉኝ። እነሱን ሁሉ አንድ 9 ሰው ሰብስቤ የኦርዲኔሽን ካውንስል የሚባል አቋቁማለሁ። ከኛ ቸርች ብቻ አይደለም ከተለያዩ ቸርቾች ከኛ ውጭ ካሉ ነጮችም ስፓኒሾችም እነዚህን ሁሉ ሰብስቤ ግንኙነት ስላለን ኦርዲኔሽን ካውንስል አቋቁማለሁ። ሰው የመቼ የጌታን ተቀበለ ከኔ ጋር ያሳለፈውን ጊዜ ስለ ትዳሩ አንዳንድ ሀሳቦች ብሪፍ አረጋቸዋለሁ። ጥያቄዎች ተዘጋጅተዋል። እኔም ማዘጋጃቸው ጥያቄዎች አሉ። ኖርማል የሆኑ ጥያቄ ስለ ዶክትሪኑ ሰውየው ስለ ዶክትሪኑ ይጠይቁታል፣ ስለ መጽሐፍ ቅዱስ እውቀት፣ ስለ ቤተሰብ ያለው አመለካከት፣ ስለዚህ ስለ ጌይ ሌስቢያን፣ ስለ እነዚህ ስለ አቦርሽን ጉዳዮች። ምክንያቱም እነሱ ባያስድ የሆነ አመለካከት ያላቸውን ኦርዴን ስለማናደርግ፣ ስለ ተለያዩ አገልግሎቶች፣ ስለ ቤተ ክርስቲያን፣ ስለ መጽሐፍ ቅዱስ ስልጣን፣ ስለ መንፈስ ቅዱስ፣ ስለ እነዚህ ነገሮች ሁሉ ጀነራል የሆነ ጥያቄ ይዘጋጃል። 9ኙም ተከፋፍለው ይጠይቁታል ጥያቄ። ስለዚህ ቶሎ ብዙ አትናገር፣ ብዙ ሰዓት ስለምትቆይ ብዙ አትናገር ብዬ ነግረዋለሁ። ምክንያቱም ይደክማል። ወሳኝ ጥያቄዎችን በድካም መንፈስ መልሰ ችግር እንዳይፈጠር ብዬ ምክር ሰጠዋለሁ። እና ጥያቄ ይጠይቁታል። ከዚያ 2 ሰዓት 2:30 ሊፈጅ ይችላል፣ 3 ሰዓትም ሊፈጅ ይችላል። እንትኑ አንዱ ጥያቄ ሲመልስ ሌላ ጥያቄ ስለሚፈጥር ደግሞ እሱ ላይ ፋሎው አፕ ኩዌስቺን ይባላል። ፋሎው አፕ ኩዌስቺን ይጠይቁታል እና ከዛ በኋላ ሰውየው ኢንተርቪውን ከጨረሰ በኋላ ይወጣል፣ ወደ ውጭ ይወጣል። ዴሊብሬሽን ይባላል። ዴሊብሬት እናደርጋለን። እንዴት ነው? እንዴት አያችሁት? ነጥብ ይዛል ሰውየው ሲመልስ። እንዴት አያችሁት? እንዴት ነው? በዚህ ምንድን ነው ችግር? ይሄ ሰውዬ ኦርዴን ቢሆን ጥሩ ስራ አይሰራም፣ መቆየት አለበት የምትሉ ሰዎች ካላችሁ ምክንያታችሁን ንገሩ እንላለን። ሁሉም ያለውን ኮንሰርን ይናገራል፣ ጥሩ ነገሩንም ኮንሰርኑንም ይናገራሉ። እዚያ በኋላ ዩናኒመስ ነው። ዩናኒመስ ማለት ሁሉም ድምጽ መስጠት አለባቸው የሰውዬው ኦርዴን እንዲደረግ። ያንን ኃላፊነት ብቻችንን እንደ ቤተክርስቲያን፣ እኔም ደግሞ እንደ አንድ መሪ ብቻዬን መውሰድ አልፈለኩም። ሰዎቹን ማረጋገጫ ፈልጋለሁ ማለት ነው። የቢጤዎቻችን ማረጋገጫ ፈልጋለሁ። ዩናኒመስ ማለት ሁሉም 9ኙም ሰዎች ወይም 8 ሰዎች ኦኬ ይሄ ሰውዬ ጥሩ ነው እጅ ማውጣት አለባቸው እና ስጠይቅ አንዳንዶቹ አያወጡም አንዳንድ ጊዜ እና እነሱ ሀሳባቸውን እንዲያቀርቡ እናደርጋለን። ያቀርባሉ። እኔ አንድ እንደ አንድ አሰልጣኝ እንደ አንድ የቤተ ክርስቲያኒቱ መጋቢ ማስተካከል ይሄን ነገር ማስተካከል ይችላለሁ ወይስ አልችልም ብላችሁ ነው የምታምኑት? እኔን የምጠይቁት ጥያቄ ካለ ጠይቁላለሁ። እነሱ ይጠይቁኛል። የእኔ መልስ ካረካቸው ያነሳሉ።
እና እንደገና ቮት ያረጋሉ ማለት ነው። ካላረካቸው ግን ስቲል አም ኮንሰርንድ ካሉ ለምሳሌ አንድ ሰው ለዚህ ለኤግዚኪዩቲቭ ምን ለአድሚኒስትሬቲቭ ፓስተርነት ፈልጌው ወደ ኦርዲኔሽን ካውንስል አቀረብኩትና ሰው ይወገዝ ነው ቲዮሎጂን በቢኤ ዲግሪ ተምሯል ምን ብሏል ትነንሽ ጥቅሶች ሲጠይቁት መመለስ አልቻለም nervous ሆኖ አለ ደንግጧል ምናምን ስትጠየቅ ይጣባበሃል ያው ለም ቻሌንጅ በቃ nervous ሆኖ evaporate አድርጓል ከጭንቅላት ያላቸው ይሄ መልስ ሊሆን አይችልም እንግዲህ በእንደዚህ አይነት አሳሳቢ ጊዜ በጣም መዘጋጀት አለበትና መጨረሻ ላይ አንድ ሁለት ሰዎች እንብያሉ እሱ ትንሽ ቢቆይ ይሻላል አለ እኔ ያልኳቸው ምንድነው ይሄን ሰው የፈለኩት ለአድሚኒስትሬቲቭ ፓስተርነት ነው አድሚኒስትሬሽን የገንዘብ ንብረት እንዲያስተዳድርልን ነው እና በዚህ ደረጃ በታዩትስ አልኳቸው አሁን አንተ አድሚኒስትሬሽን ፓስተር የምትለው አንድ ያንተ ቤተክርስቲያን አባል አንድ ዶክትሪናል ጥያቄ ቢጠይቀው ለምሳሌ ከውድ ከፕሮግራም በኋላ ማየውን መልስ ቢመልስለት ምን ታረጋለህ አለ ሰውየው አሁን አድሚኒስትሬቲቭ ፓስተር ነው ካልክ ዶክትሪናል ጥያቄ አንድ ምመን ቢጠይቀው ነው የተዛነፈ መልስ ቢሰጠው ምን እንደታረገ ነው መጣቃን ነው ስልጣን ሰጠዋል አንድን ስልጣን ከመስጠት ይልቅ መቀበሉ ነው ከባድ የሚሆነው ተጠንቀቅልኛል ኦኬ እና በጣም የሚያደክመኝ ቀን ቢኖር ያ ቀን ነው ለኔ በጣም የሚያደክመኝ ሙሉ ቀን ነው የሚፈጀው ለምሳሌ መጨረሻ ላይ ያደረግናቸው 3 ፓስተሮች ከአምልኮ ፕሮግራማችን በኋላ ማታ ዝግጅት አገልጋይ ጋብዘን ሰባኪ ምናምን አድርገን ነው ፕሮግራሙ መራውት እኔ አደረግ ከዛ ኦርዲኔሽን ሰርቲፊኬታቸው ይሰጣቸዋል ከተጸለየላቸው በኋላ ማለት ነው እና እዛ ጉባኤ ላይ ብዙ ጊዜ ያልተለመዱ ምናገራቸው ነገሮች አሉ ነ ይሄንን ኦርዲኔሽን በተመለከተ ሳይን አፕ ያረጋችሁት የፈረማችሁት ነገር አለ አንደኛ እንደ እግዚአብሔር ቃል ለመኖር ለማስተማር ሁለተኛ ለትዳራችሁ ለቤተሰባችሁ ታማኝ ለመሆን ሶስተኛ በቤተክርስቲያን ላለው እግዚአብሔር ላስቀመጠው አውቶሪቲ ሰብሚት ለማድረግ አሉ ብዙ ነገሮች ሳይን አርጋቸዋል እነዚህን ነገሮች ሁሉ ልጭ አርጋቸው ገደል ከከተታችሁ ኦርዲኔሽናቸው አይቀጥልም ሪቨርሲብል ነው ላቸዋለሁ ሪቨርስ እናረጋለን ኦርዲኔሽናችንን መልሰን እንወስዳለን ነው ማለት ነው ምክንያቱም ረብሽች ቤተክርስቲያን ከፍለ ምናምን አርገ ወጣውን ፓስተሩንም መከተል አትችልም ምክንያቱም የገባው ኪዳን አለ እግዚአብሔርን ስራ ለመስራት እግዚአብሔርን ህዝብ ለማገልገል ለዛ ነው የሰጠነው ስልጣኑን እንጂ ይሄ እስከ ለተሞቱ የሚቀጥል አይደለም ይሄንን ካደረግን በኋላ በህዝብ ፊት ጸልየን ሰርቲፊኬቱን እንሰጣለን ሰርቲፊኬቱን ይዞ ያ ሰው የት ይሄዳል ኮርት ክለርክ የሚባለው ይበኛ ስርክት በእኛ አካባቢ ባለ ፍርድ ቤት ክለርኩ ጋር ይሄዳል ጻፊ ክለርክም ጻፊ ማለት ነው እዛ ይሄዳል መዝገብ ቤት እሱን ይሰጣል ኦርዲኔሽን ላይሰንስ ፈልጋለሁ ይላል እነሱ ከዛ ደብዳቤ አባሪ ደብዳቤ ደሞ ይፈልጋሉ የፓስተሩ ጻፈ እሱን ደብዳቤ ከሰርቲፊኬቱ ጋር ይዞ ይሄዳል ሲስተማቸው ውስጥ ያስገቡታል ስሙን ያስገባሉ አይዲ ነምበር አለ እነሱ የሚሰጡት አይዲ ነምበሩን ይሰጡታል ነምበር ነው አይዲ ስል ካርድ አይደለም ነምበር እዛ ሀገር ብዙ በነምበር ይጣቀማሉ በቁጥር ብቻ ያስ ቁጥራው በዛ ቁጥር ያሰው የታወቀ ነው ያንን ቁጥር ከሰጠው ፍርድ ቤቱ ያዘድቀለታል ኦርዲኔሽኑ እኛ ኦርዲኔ ያረግ ነው ፍርድ ቤቱ ካጸደቀልህ በኋላ ነው ቀብር ስነ ስርዓት ማካሄድ የምትችለው እኛ ኦርዲኔንስ ላደረግነ ብቻ እንኳን አታደርግም ፍርድ ቤቱ ማወቅ አለበት ኦርዲኔድ ሚኒስተር እንደሆንክ ማለት ነው ከዛ ጋብቻ ስነ ስርዓት የምታስፈጽመው እንደዚህ አይነት ሰው ስትሆን ነው ያንተ ኦርዲኔሽን ለምሳሌ አንዳንድ ቸርቾች ኦርዲኔንስ ያረጉ ያንተ ኦርዲኔሽን ጋብቻ ማስፈጸምን አይመለከትም ሊሉ ይችላሉ ሊከለክሉ ይችላሉ ማለት ነው ዋው ያንተ ኦርዲኔሽን መጋቢ ነህ ማለት ጋብቻ ታስፈጽማለህ ማለት አይደለም እና ኦል ኢንክሉሲቭ ካሉ የሆነ ታረጋለህ ግን ነጥሎ ሊያወጡ ይችላሉ አንዳንድ ቸርቾች በጣም ሴንሲቲቭ የሆነ ኢሹ ነገር ካለው ሰውዩ ሚኒስትሪው በዚህ ላይ ብቻ ቢያተኩር ይሻላል ብለው ጀጅመንቱ ይሄ ፍርድ አሰጣጡ ችግር ካለው ጋብቻ እንዳታስፈጽም ይሉታል እና እንደዛ ከሆነ ብቻ ነው መንግስት እንኳን ያንን ጋብቻ የሚያጸድቀው ፍሳሃ ላይሰንስድ ነው ወይ አውሱን ያፈጸመው ኦፊሼት ያረገው ከተባለ አትሰ እንጂ ዝም ብለህ በየቦታው ጋብቻ መፈጸም አትችልም ያንን ሎ ፈርም ያንን የህግ የጠበቃ ምናምን የፍርድ ቤት ገንዘብ አንድ ሰው ወይም ቸርች አትችልም በቢሊዮኖች ስለሚቆጠር ኢንሹራንስ ገብታ ነው መጠበቅ ያለበት ይባላል ስለዚህ ትልቅ ኃላፊነት ያለው ጉዳይ ነው እንደሆነ ነው የነገርከን ያለው መጋቢነት ዝም ብሎ ተነስተን ሐዋርያነት ነብይነት ኦርዲኔሽን
እንዴ በቀላሉ አይደለም የሚል ነገር አንስተን ተጫውተናል። ልትል ትችላለ ምንኛ ልትል ትችላለ ግን ሰሚ የለም። በዚህ ነው በጣም ያ ያ እነዚህ ነገሮች እንግዲህ መከተል ጠቃሚ ነው የሚል ቆይታ አርገናል። ተመልካቾች ከቆይታችን ብዙ ነገር እንደሚጠቀሙ ተስፋ አረጋለሁ። ምናልባት አንተንስ እንዴት ያገኙሃል? መጻፉንስ እንዴት ማግኘት ይቻላል? እሱን እናንሳና እንጨርስ ከውድ ጊዜህ ላይ ብዙ ሰዓት ስለሰጠህ። ያ እኔ እዚህ መጻፍ ላይ አስቀምጫለሁ። ኢሜል አለኝ እዚህ F ተስፋ የሚል ኢሜል ማስታወሻ የሚለው ክፍል ላይ ሄደ ብታይ እኔ ጻፍኩት ነው ማስታወሻው ክፍል። ማስታወሻ ላይ አስቀምጫለሁ የኔን ስልክ መሆነ ኢሜል እዛች ላይ ማግኘት ይቻላል። ftasfai@sbcv.org ካሉ በቀጥታ ያገኙኛል ወይም ቢዝነስ ካርድ ይሰጣሉ። እሱን ፒክቸሩን ዛሬ ማስቀመጥ ይቻላል። መጻፉን ማግኘት የሚፈልጉ ሰዎች የሆነች ደብዳቤ ቢጽፉ ደብዳቤ አይደለም ኢሜል ቢጽፉልኝ ለምን እንደሚፈልጉት በምን አላማ ላይ ለማዋል እንደሆነ ቢነግሩኝ የሚፈልጉትን ያህል ኮፒ እንኳን ባይሆን ተወሰነ ኮፒ ለመስጠት ፈቃደኛ ነኝ። ሌላው ደግሞ ምንድን ነው ባለፈው እንደሚደውሉ ጠይቄ ነበር ወደ ኦሮሚኛ ቋንቋ ለማስተርጎም ትልቅ ዝግጅት ላይ ነው ያለነው። በዛ የሚያግዙ ሰዎች በመተርጎሙ የሚያግዙ ሰዎች ያ በነጻ ስለሚታደር ሁሉ ነገር ከፍለን ካሰራ ነው ስለሚከብድ ፈቃደኞች ሆኖ የሚተረጉም ሰዎች በየጠይቄ ነበር። ብዙ ሰዎች ሳይን አፕ አድርገዋል። ይሄንን ማድረግ የሚፈልጉም ሰዎች ካሉ ወደ ኦሮሚኛ ለመተርጎም በሩ ክፍት ነው ማለት ነው። እናዚህ ላይ ሳንጨርስ በፊት ባለቤቴን በጣም አመስገን ፈልጋለሁ። ሷ ወዳጄ ታሪኩ ነው የምትባለው። በትዳር 27 ዓመት ኖረናል። 27 28ኛ ዓመታችን ልንይዝ ነው። በዚህ ሁሉ የአገልግሎት የህይወት ጉዞዬ በጣም ትልቅ አስተዋጽኦ ያበረከተች ሴት ናት። እግዚአብሔር በጣም አብዝቶ እንዲባርካት በጣም ልጊዜ ጸሎቴ ነው። በጣም ስትሮንግ ፌዝ ያላት በኔም ላይ ያላት ብዙ ጊዜ ተስፋ የመቁረጥ የመዳከም ነገር ይታይብኛል። እሷ ግን ብዙ ጊዜ እኔን ቻርጅ በማድረግ እኔን አይ ጌታ ካንተ ጋር ነው፣ በፍጹም ወደኋላ ማለት የለብህም፣ ለዚህ ህዝብ ነው የጠራህ፣ ወደኋላ ማለት የለብህም በማለት ብዙ ጊዜ ኢንካሬጅ ታደርገኛለች። በጣም በጣም አመስገን እፈልጋለሁ። አይ ላቭ ዩ ቬሪ ማች ሌዲ ታንክ ዩ። በጣም ነው የምናመሰግነው ፓስተር። ከውድ ጊዜ ላይ ነው እዚህ ዛሬ የተገናኘ ነው። ያው ከስልጠናዎች መካከል ላይ ቤተሰባዊ ነገር ለመከታተል በገባህበት ነው ከተማ መካከል ዛሬ ያዝነ። ጥሩ ጥሩ ነገሮችን አካፍለህናል። በሚቀጥለው ስትመለስ ሌሎችም እንዲያገኙ የሚቻልበትን ነገር አድራሻንም ስለምናስቀምጥ መጽሐፉንም አንተንም እንዲያገኙ ለማድረግ እንሞክራለን። ቀጣይ ደግሞ ምን የተከላ ጉዳይ ትንሽ ነው ብዬ ስለማላስብ በቀጣይ ጉዟችን ደግሞ ተገናኝተን ሌሎችንም ሀሳቦችን እንዳስሳለን ብዬ ተስፋ አረጋለሁ። በጣም አመሰግናለሁ ፓስተር። ተባረክ። ስትከታተሉ ያቆያችሁት ኪያ ሾው ነው። በመግቢያ ላይ እንደነገርኳችሁ ኪያ ሾው ዘወትር ማክሰኞና አርብ በኢትዮጵያ ሰዓት አቆጣጠር ምሽት 2 ሰዓት ላይ በኤክሌሲያ ሚዲያ ይተላለፍላችኋል። ስለዚህ ሰብስክራይብ በማድረግ ኪያ ሾውንና ሌሎች ደግሞ በኤክሌሲያ ሚዲያ የሚተላለፉ ዝግጅቶችን መከታተል እንድትችሉ በተለየ ደውል ምልክቱን እንድትጫኑ አደራ ማለት እንፈልጋለን። በቀጣይ ከሌላ እንግዳ ጋር ነው አብራችሁ መሆን እንፈልገው። ኤክሌሲያ ሚዲያንና ኤክሌሲያ ማህበርን ለማገዝ ከፈለጋችሁ ስክሪኑ ላይ ያለውን አድራሻ በመጠቀም አብራችሁን ልትቆሙና ድጋፋችሁ ልታሳዩ ትችላላችሁ። ስለነበረን መልካም ጊዜ እጅግ አድርገን እናመሰግናለን። አቤት አደለኝ ከአዲስ አበባ። መልካም ጊዜ።